ድንግል ማርያም ልጅ አላት ማለት ከጌታ ውጭ ሌላ ልጅ አላት የላትም የሚለው ነገር ግን ደግሞ ቤተክርስቲያን ውስጥ የታመነ የታሪክ እውነት ነው። ከጥንትም ጀምሮ ቤተክርስቲያን ውስጥ የታመነ የታሪክ እውነት ነው። ይህም የማይቀየር ነገር ነው። በቃ ልጅ አላት ብለህ ከተነሳ በቤተክርስቲያን ከተረጋገጠው የታሪክ እውነት ውጭ ይሆናል ማለት ነው። ማለት ከጥንትም ጀምሮ ቤተክርስቲያን ከመጀመሪያ ክፍለ ዘመን ጀምሮ እንደዚህ አይነት ነገር የተናገሩ ምንም አይነት አባቶች ከሌሉና አንተ ለመጀመሪያ ጊዜ ካልክ አንተ ማነህ ነው። በቃ ማለት ድንግል ማርያም ሌላ የጥንት አባቶች ያልተናገሩትን አንተ ከየት አምጥተህ ነው የስጋ ልጅ የምትሰጣት ያስብላል። ለማንኛውም ሊተርጂያችን ላይ በጣም ጥቅም ላይ ከሚውሉ ነገሮች ውስጥ አንዱ የእመቤታችን ድንግልና ነው። ቅዳሴያችን ላይ አምልኳችን ውስጥ አምልኳችን ውስጥ በጣም በስፋት ስራ ላይ በጣም ትልቅ ቦታ ነው የምንሰጠው። ሜሪዮሎጂ ላይ ነገረ ማርያም ላይ ትልቅ ቦታ ከሚሰጣቸው ትምህርቶች ውስጥ አንዱ ይሄ ነው፣ ዘላለማዊ ድንግልናዋ ማለት ነው። እና ይህንን የካዱ ሰዎችን መናፍቃን ብለዋቸዋል አባቶቻችን። ይህንን የካዱትን ድንግልናን የካዱትን እነ ሄል ቪዲዮስን መናፍቃን ብለዋቸዋል፣ ምላሽም ሰጥተዋል። እነ ጄሮም በመጽሐፍ ደረጃ ማለት ነው። የሆነች ልጅ በስልክ ምናምን ነገር አይነን ላክልኝ ምናምን ብላኝ እንደዛ ምናምን ሆኖብኛልና ከዛ በመነጨ ነው ይሄ እንትኑ ይሄ ጥርጣሬ ምናምን የመጣው እና አይነህን ፎቶ ነው ፎቶ ላክልኝ ምናምን ብላኝ በድንጋጤ ምናምን የሆንኩት ነገር ስለነበረ ነው በመንፈሳዊ ዓለም እና ከመችታት እንዳይሆን ድንገት እንደዚሁ ኖርማል አይነህን ልታስልክ እንደሱም ያስኬዳል። ግን ከዛን ቀን ጀምሮ ነው ታሪክ እንትን የጀመረው ማለት ነው። እና እነዚህ ሚስጥሮቹን ምናምን ነገር በደንብ በቃ ጥልቅ ማወቅ ፈልጋለሁ። እና በጣም ሃይማኖታችን በጣም ጠንካራ ነች። አልሰማም ከአሁን በኋላ ምንም አይኔ ለአንድ ሰው ነው ማላሳየው። ግን አሁን ይሄ ምን መሰለ በአምላክ እንትን ነው። አሁን የቸርች ጉዳይ አይደለም ራሱ ዋናው ራሱ ቸርች ውስጥ የሚደረግ አይደለም እንደዚህ አይነት ነገሮች። እንግዲህ አሁን እንዳልከኝ ከሆነ ማለት አንተ የደረሰብህ ነገር አደጋ ነው ማለት ነው አይደል? አደጋ ይነሴንስ የሆነ እንደ ኖርማል አደጋ ሳይሆን በመናፍስት አሰራር አታክ ልትደረግ ማለት ነው። ሀሳቡ ሚስጥር ምናምን የሚባል ነገር የለም። ሰው ምንድን ነው በአጭሩ፣ አንደኛ መፍራት የለብህም አንተ ኦኬ። እንደዚህ የመናፍስት ምናምን ነገር አትፍራ። ሰይጣንን ክርስቲያን አይፈራም፣ መፍራት የለበትም። አታክ ሊያደርግ ሊመጣ ይችላል። ክርስቶስን መያዝ ነው አከተመ። እንደዚህ ያሉት ነገሮች በቤተ ክርስቲያናችን ውስጥ አሁን እዚህ ጋር ዲቴል ማውራት ትንሽ ከባድ የሚሆኑ ነገሮች አሉ። በራሴ እንትን ላይ ግን በተደጋጋሚ አስተምሬ ያውቃለሁ። በተለይ እዚህ አጥማቂ ምናምን የሚባሉ ሰዎች በእኛ ቤት ያሉ እዩ ጩፋዎች አሉ። በእውነት ለመናገር ይሄ ትክክል ያልሆኑ በጣም በሚያሳዝን ሁኔታ የሚነግዱ ሰዎች አሉ እና የብዙ ምዕመናን ልብ አቅልጠዋል። እንደ ሲሞን መሰሪ እና ይሄ እንደ ደቂቀ አስቄዋ ያለ ታምራት በማድረግ ህዝቡን የሚያወናብዱ አሉ እና የወንድማችንም እንትን ከዚያ ጋር የተያያዘ ነገር ሊሆን እንደሚችል ውስጤ እየገመተ ነበር። እና ምንድን ነው በታምር የሚመስል ነገር አጋንንት ያሳያል። እንደሚታወቀው ምልክት የሚመስል ነገር ወይንም ደግሞ የብርሃን መልአክ እስኪመስል ድረስ መልኩን ይለውጣል አይደል የሚለው መጽሐፍ ቅዱስ እና አጋንንት ይሄ ትምህርት ዶግማ አይደለም። ያው እንደሚታወቀው ቤተክርስቲያን ድንግል ማርያም ልጅ አላት ማለት ከጌታ ውጭ ሌላ ልጅ አላት የላትም የሚለው ነገር ግን ደግሞ ቤተክርስቲያን ውስጥ የታመነ የታሪክ እውነት ነው። ከጥንትም ጀምሮ ቤተክርስቲያን ውስጥ የታመነ የታሪክ እውነት ነው። ይህም የማይቀየር ነገር ነው። በቃ ልጅ አላት ብለህ ከተነሳ በቤተክርስቲያን ከተረጋገጠው የታሪክ እውነት ውጭ ይሆናል ማለት ነው። ማለት ከጥንትም ጀምሮ ቤተክርስቲያን ከመጀመሪያ ክፍለ ዘመን ጀምሮ እንደዚህ አይነት ነገር የተናገሩ ምንም አይነት አባቶች ከሌሉና አንተ ለመጀመሪያ ጊዜ ካልክ አንተ ማነህ ነው። በቃ ማለት ድንግል ማርያም ሌላ የጥንት አባቶች ያልተናገሩትን አንተ ከየት አምጥተህ ነው የስጋ ልጅ የምትሰጣት ያስብላል። መጽሐፍ ቅዱስ ላይ የሚነሱት እንዳሉ ሆነው ማለት ነው። ነገር ግን ልጅ አላት የሚሉ ሰዎች እንደዚህ አይነት ነገር አያመጣም ወይ የሚል አይነት ሀሳብ ላይ ግን ሲመጣ እኔ እንጃ፣ እኔ እንደዛ አላስብም። ማለት ስህተትን ስንቃወም በቃ ስህተት ስለሆነ ነው ያ ነገር እንደዚህ። ብዙ ጊዜ እንደውም እኚህ ምንድነው ፕሮቴስታንት እኛ ላይ ጥያቄ ሲያነሱ የምቃወመው ነገር ነው። ማለት ማርያምን የአምላክ እናት ናት ማለት ማርያምን አምላክ ሰዎች አምላክ እንዲያደርጓት አያደርግም ወይ ምናምን ይላሉ። በሂደት ሰዎች ማርያምን እንደ አምላክ አያደርግም ወይ ይላሉ እና ሁሌም መልሴ አያደርግም። ምክንያቱም የሁለት ሺህ ዓመት እንደዛ አመንን ግን እስካሁን አላደረግናትም አምላክ ነው። ሰዎች ወደ እንደዚህ ያደርጋሉ ምናምን ልትል በፍጹም አትችልም። ልክ እንደዛ ሁሉ እንዲህ አይነት ሀሳብንም የሚያነሱ ሰዎች አሁን ወንድማችን የሰጠውን አይነት ሀሳብ ሰጥተውም አያውቁም፣ የላቸውምም እንደዚህ አይነት ሀሳብ። ማለት ድንግል ማርያም እንደው የስጋ ልጅ ሌላ ልጅ ወልዳለች ምናምን ሲሉ እነሱም አምላክ ናቸው ከማለት አንጻር አይደለም፣ ከእንደዚህ አይነት አንጻር አይደለም። እና
ሰው በዛ ልክ ምናምን እንደዛ ይለጥጡታል ብለን ባናስም መልካም ነው። በቃ ስህተቱን እንደ ታሪክ ስህተት እንደ ታሪክ ስህተት ስህተት ነው እንላለን። ቤተክርስቲያን ውስጥ የታመነም ትምህርት ስለሆነ እንደገና ደግሞ ዶግማ ባይሆንም ብዙ ጊዜ አኬ እንደሚለው ሊተርጃችን ላይ ጭምር ትልቅ ቦታ የሚሰጠው በሊተርጃችን ውስጥ የምንጠቅሰው ነው፣ ድንግልናዋ፣ ዘላለማዊ ድንግልናዋ። ሰው ከዚህ አንጻር ትልቅ ቦታ የሚሰጠው ትምህርት የታሪክ እውነት ነው ቤተክርስቲያናችን ውስጥ። ግን ከዛ አንጻር ነው እንጂ የምንቃወማቸው በዛ ልክ ይለጥጡታል ብሎ ማሰቡ መልካም ነው ብዬ አላስብም። እስካሁን አልለጠጡትም። እንደዚህ የመለጠጥ ሀሳብ እንዳላቸውም የሚያሳይ ምንም ነገር የለም። ልጅ አላት የሚሉት በቃ መጽሐፍ ቅዱስ ላይ ከሚያዩት አንዳንድ ጥቅሶችን ካለመረዳትና በቤተክርስቲያን የታሪክ እውነት ካለማመን ነው። ሶ ያንን ነገር እናስረዳቸዋለን። የጥቅሱን በጥቅስ የታሪኩን በታሪክ እውነት እናስረዳለን። ግን በዛ ልክ ይለጥጡታል። ሶ እንደዛ ለመለጠጥ ብለው ነው እንደዚህ የሚሉት። እሱ ግን ትክክል ነው ብዬ አላስብም እኔ እንደኔ። ቴንክ ዩ። እሺ፣ እግዚአብሔር ያክብርልን አቡኩ። አሁን ታሚ አይ ቲንክ ምንድን ነው እነሱ ይለጥጡታል ሳይሆን ወደዛ አያመራም ወይ? አምላክ ባደረበት እንደው ሰውም ያድራል ሲባል እንደው የሆነ እንደዚህ ክብር ወደ እንደዚህ አይነት ክብር ክብርን ወደ መስጠት አያመራም ወይ የሚል ነገር ነው። እንግዲህ ያው እሱ ሲያስበው ወደዛ ነው ቀጥታ እየወሰደበት ያለው እና እርግጥ አሁን ይህ ነገር ላይ ራሳቸው ፕሮቴስታንቶችም በእመቤታችን ድንግልና የሚያምኑት አምላክ አንድ ጊዜ አምላክን ከጸነሰችው በኋላ ድጋሚ ሰውን ትጸንሳለች ማለት በጣም ይሄ ከባድ ብላስፈሚ ነው ብለው ነው የሚናገሩት አንዳንዶች፣ ራሳቸው ፕሮቴስታንቶችም ማለት ነው። እርግጥ ነው ከዛ አንጻርም እንደዚህ ብለን እንናገራለን። ግን በራሱ ግን ብትወልድ ኖሮ ግን የነዛ ልጆችን አምላክ አያደርጋቸውም። ያው ኦፍኮርስ እናውቀዋለን እሱን። ወላጅ እመቤታችን ራሷም አምላክ አልሆነችም እንኳን የሚወለዱት እና ፕላስ ደግሞ ከወለደችም ልትወልድ የምትችለው ልክ ጌታ ኢየሱስን በድንግልና እንደወለደችው እንደዛ አይደለም ልትወልድ የምትችለው ሌሎች ልጆችን ልውለድ ብትል ግን፣ ይህ ሁሉ ነገር እንግዲህ ያልተፈጠረ ነው ኦፍኮርስ እናውቀዋለን። ያው ቅድም አቡም እንደተናገረው በአባቶችም ዘንድ የታመነ ፕላስ ደግሞ ዶግማ አይደለም ሲባል ዶግማ አሁን ልክ ከካቶሊኩ አንጻር ዶግማ ልክ እንደ ካቶሊክ እይታ ካቶሊኮቹ እንደሚሰጡት አይነት እይታ ከሆነ የምንሰጠው የሆነ ዶግማ ማለት የማይቀየር ምን አይነት ትምህርት ብቻ ብለን የምንሄድ ከሆነ እንደዛ ከሆነ ልክ እንደዛ ነው። ግን በእኛ ግን ሃይማኖት ነው፣ ዶግማ ማለት ሃይማኖት ነው፣ ሐዋርያዊ የሆነ ሃይማኖት ቶፊት ነው። እና ለማንኛውም ሊተርጂያችን ላይ በጣም ጥቅም ላይ ከሚውሉ ነገሮች ውስጥ አንዱ የእመቤታችን ድንግልና ነው። ቅዳሴያችን ላይ አምልኳችን ውስጥ አምልኳችን ውስጥ በጣም በስፋት ስራ ላይ በጣም ትልቅ ቦታ ነው የምንሰጠው። ሜሪዮሎጂ ላይ ነገረ ማርያም ላይ ትልቅ ቦታ ከሚሰጣቸው ትምህርቶች ውስጥ አንዱ ይሄ ነው፣ ዘላለማዊ ድንግልናዋ ማለት ነው። እና ይህንን የካዱ ሰዎችን መናፍቃን ብለዋቸዋል አባቶቻችን። ይህንን የካዱትን ድንግልናን የካዱትን እነ ሄልቪዲዩስን መናፍቃን ብለዋቸዋል፣ ምላሽም ሰጥተዋል። እነ ጄሮም በመጽሐፍ ደረጃ ማለት ነው። አጊነስ ሄልቪዲዩስ የሚል መጽሐፍ አለው ወይም ኦን ፐርፔቹዋል ቨርጂኒቲ ኦፍ ሜሪ የሚል መጽሐፍ አለው እንደዛ። ስለዛ ትልቅ ቦታ የምንሰጠው ነው። ኦኬ፣ ሶ ከዛ አንጻር እኔው ታሚ ቻኪ አይ ትክክል ናችሁ እኮ እኔም እንደዛ ነው የማስበው። ግን ምን እንደሆነ ታውቃለህ? በእመቤታችን ድንግልና የሚያምኑ ፕሮቴስታንቶች እንዳሉ ሁሉ በዛውም ልክ ደግሞ እመቤታችንን በመስደብ እና በመዝለፍ የሚያምኑ ፕሮቴስታንቶችም ደግሞ አሉ፣ ይሳደባሉ። እሷ እንደዚህ አይደለችም፣ እሷ ሌላ ልጅም ወልዳለች፣ እንደዚህ ናት ምናምን ብሎ የእሷን ክብር በማዋረድ የኢየሱስን ክብር ከፍ የሚያደርጉ የሚመስላቸው ሰዎች ፕሮቴስታንቶችም ደግሞ እንዳሉ መዘንጋት የለብንም። እነሱ ደግሞ ይሄ አመለካከታቸው ወደዚህ የሚያመራ ይመስለኛል። የመጨረሻ ከባድ ፐርስፔክቲቭ የሚከተሉ ይመስላችሁኝ። በጣም አመሰግናለሁ። እግዚአብሔር ያክብርልን። እናመሰግናለን ታሜ። እሺ፣ ወደ ቀጣይ እንሂድ። ቀጣይ ጥያቄ ያለው ሰው ካለ ይጻፍልን። አቡሻ ምንድን ነው አንድ ቁጥር ጽፈሃል ግን የለህም ገስት ላይ። ባሮኬ ገብተሻል እንዴ? ይሰማል ምን አመሻችሁ? ሁላችሁንም ሰላም ብያለሁ የኔ ተወዳጆች፣ በአኬ ሰላምታ እንደየሰዓታችሁ አቆጣጠር ልነጋላችሁ እንደምን አደራችሁ፣ እየዋላችሁ ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን አመሻችሁ። ፍጹም የሆነው የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን ብያለሁ። ሰላመ ክርስቶስ ይብዛላችሁ፣ ሰላመ ክርስቶስ ይብዛልን። አኬ፣ አንተሽ፣ አቡ፣ ጋዲ፣ ኢዮባ እንዲሁም ውስጥ ያላችሁ 1100 ክርስቲያኖች ሁላችሁንም ሰላመ ክርስቶስ ይብዛላችሁ እያሉ እኔ እኮ አኪ ሰላምታ እኮ የሆነ ለብሩኬ ስንልማ የሆነ ጣቢያ ማቋቋም አለብን።
ببروكي سلامتا سلام بياتشوالو كوبي لينكونا سرشا سكوبت ايوكا اني باروكي اني برشا جمري مني اشي ليلا تياكي يالو سو كان عندو ترندي تاف وين هم نيت I'm not sure what I'm saying. ما سر الله تايك أدم من؟ هذا إني من سر الله. أمانك بتو؟ آه. هو هي تعب زمن لاتينو بنا ما فلات راسه يشلب. أنا يمكن دي أقول. ثمل كتا. أبوس كي ثمل تا. إيه كوم من أجر من يبيانس بزو ياو. أجر. አደን ዲምኖሩ በስራት አለ በስራት ደግሞ ያው ታቃለ ያው በስራት ምንም አታቀም በስራት ዘማሪ እንደሆነ ነው ምናቀው ቡና እንደሚፈላ አናቀም ያንጎራጎረ ቡና ያፈላል እንዴ ንብኮ ነው ብራዘር አዋሳ ትልቆ ቴሉስ ይሰራ ነበር በዚህ ሼፍ ናት አልገባኝም ቡናንና ሼፍ ምን መሆን ማለት ምንድነው ለረም ይሄን ራክና እንዴ እንጂ ስራ ነው ዘይነት ቡና በሼፍ ነው እንዴ ቡናውን በክኖር ነው የሚያፈራው ሊለ ነው ይጀለስ ሼፍ ያለ ቡናም ሼፍ አለው አለኩ አዘና የባሮክ ይሳቅ ከባሶ አረ ለምን አገናኘ ጭራሽ ማይገናኝ ነገር ነው የሚያወራው ይዘ እ ለመደው ለማለት ነው ኪችን ስራው ነው ዞሮ ዞሮ ቡና ጋዶ ደረሰበት ድረስ አይገባም ፕሊስ ባሮክ አይገባም አይገባ የኖ ለበነ ከቻለው ግን ፕሊስ ስሜታ ያቱን ይደውልልኛል ከላይፍ ቆጣን በኋላ አመልሳት አው ገስታሊና ስማ መንዝራ አንጣት እንዳይለ አ እሺ አንተ ያቄን ከበራለን ማለት ነው አንይኩ አሁን መሰረታዊ ችግር ምንድነው እንዳል ወንድሞች ራሳቸው ከዘጠኝ አለፉ 10 ሆነ ምንድነው የሚሻለው ከኔኩ እኔኩ ይሄ ለዚህ ኮና አንድ ሸን መማር አስገባው ብቻ ነውኩ ምንቀሳቀሰው እ ማን ላስገባ አላስገባቸው እ ተርኩም እንዴ 6 እኮ ነው አረ ከታች ደሞ አሉ 10 አሉ ገስት ላይ ሆነኩ ስገባ እኮ ነው ማያቸው ኦኬ ወዳላችሁ እሺ ተራላችሁ እኔ ወዳላችሁ አረ አስፈልግም አዴ ማነው ያብንን ያልተቀበልኩትም ግን ያው አጠገባችን ሲኖ ሲሆነ ራሱ ይሆነ አለ ግሪስና እንኳን ገባ ደናቹ ሰላም ነው ዳና አንገ ዘሩ መስከ አሜን ዮሐዲ ዮሐዲን ማስገብተውታል አቤት ስልጣን አቤት ስልጣን ሰላም ሰላም ጌታ መሻችሁ ይመስገን አምላክ እሺ ጥያቄ ነው ያለኝ ወሺ በብሉይ ኪዳን አሁን አዳም በሰራው ኃጢያት በደሉ ኃጢያቱ ሳይሆን ያ በደሉ ኢፌክቱ ምን ነው በሁሉም የሰው ልጆች ላይ ደርሷል በእናስባለና ከዛም በክርስቶስ ያንን ዳችንን ሲፈቀልን ወደ ሁላችንም ደርሷል እንላለን ማለት ለምሳሌ በማያምኑት ለምሳሌ በሌሎች ከክርስትና ውጪ ባሉ ሰዎች ላይ ያገኙት ነገር አለ ወይ? ሲጀመር አዳማዊነት ነው ራሱ የመጣው አዳማዊነት ነው አዳማዊነት
ከነርሱ ላይ እንደዚሁ አልተነሳም። በቃ እንዲነሳል ከፈለክ ግዴታ አምኑ መጠመቅ አለበት። አምኑ ያልተጠመቀ ሰው ግን ልክ እንደ ብሉይ ኪዳን ላይ እንዳለ አይነት ሰው ነው የሚሆነው። በብሉይ ኪዳን እንዳለ አይነት ሰው ይሆናል እንጂ የሆነ ድህነትን እንደዚሁ አያገኝም። ሳያምን ሳይጠመቅ በክርስቶስ የክርስቶስን የማዳኑን ስራ አያገኝም። በአጭሩ እንደዛ ነው። ለዛ ነው ጌታችንም ቆይቼ ትንሽ ልጨምርልህ ላጣቅስ እንጂ ስናጣቅስ ምናልባት አስፈላጊ ከሆነ ማለት ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 14 ጀምሮ ጌታችን የሚናገረው ነገር አለ። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ ደግሞ የሰው ልጅ ይሰቀል ዘንድ ይገባዋል ይላል። ኦኬ፣ በእርሱ የሚያምን ሁሉ ይድኑ ዘንድ የሰው ልጅ ይሰቀል ዘንድ ይገባዋል ይላል። የምታስታውስ ከሆነ ሙሴ በምድረ በዳ እባብን ልክ ሲሰቅል፣ በሌና እባብን ሲሰቅል ከተነደፉበት ከዛ ህመም የዳኑት እንዴት ነው? የናስ እባቡ ስለተሰቀለ ብቻ ነው? የናስ እባቡ ስለተሰቀለ ብቻ እነዛ በሽተኞች ሁሉ ድነዋል? አይደለም። እንደዛ ሳይሆን የናስ እባቡ ይሰቀልና ሙሴ ይሰቅለውና ከዛ በኋላ መዳን እንዲድኑ ማየት አለባቸው ግዴታ። ሲያዩት ነው የሚድኑት፣ ያላየ አይድንም። አየ ተሰቅሏል እባቡ፣ ግን ለመዳን ግዴታ እባቡን ማየት አለባቸው የተሰቀለውን እባብ። ልክ እንዲሁ አለ ጌታችን ኢየሱስ፣ በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል አለ። በእርሱ የሚያምን ሁሉ። ስለዛ ጌታችን የተሰቀለው ሰዎች እንዲሁ ዝም ብሎ ብቻ እንዲድኑ፣ ምንም በእርሱ ሳያምኑ የማያምኑትም ያልተጠመቁትም እንዲሁ ጸጋውን አግኝተው ይታደሳሉ ማለት አይደለም። ሰው የሚታደሰው በመንፈስ ቅዱስ አሰራር አምኖ ሲጠመቅ ነው። ለዛ ነው ቅዱስ ጳውሎስ በቲቶ መልእክቱ ምዕራፍ 3 ቁጥር 5 ላይ ምን የሚለው ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳንን እንጂ በእኛ ስለነበረው ስለ ጽድቅ ስራችን አይደለም ይላል። ኦኬ፣ የዳነው ለአዲስ ልደት በሚሆነው መታጠብ ጥምቀት ነው። ኦኬ፣ ሉትሮን መታጠብ ጥምቀት ነው። ሰው ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን ብሎ ነው የሚናገረው። ስለዛ ሰው ከውሃ እና ከመንፈስ ካልተወለደ በቀር ሁሌም አዳማዊ ነው። በቃ ያው አይነት ማንነት ነው ያለው። ያ እንደዛ። ስለዚህ ከእምነት ውጭ ያሉ ሰዎች ስቲል በበደሉ ስር ነው ያሉት ማለት ነው። በበደሉ ስር ማለት ጊልቱ አይተላለፍም እኮ ማለት እንግዲህ፣ በደሉ ራሱ ኢፌክቱ ማለት ነው። ሲኑ ሳይሆን በቃ ለኃጢአት የሚያዘነብለው ማንነቱ፣ በቃ በአጭሩ አዳማዊነቱ የወደቀው ሰው ማንነትን ነው። በቃ ሁሉም ያላቸው ግዴታ መተው መጠመቅ አለባቸው፣ ማመን መጠመቅ አለባቸው። ካላመኑ በክርስቶስ ኢየሱስ በቃ መድኃኒቱ እንዴት መሰለው? አሁን አምስት በጣም በጽኑ የታመሙ ሰዎች ኖረው መድኃኒት መጣ። ሲመጣ መድኃኒቱ የመጣው ለአምስቱም ሆኖ ግን ሁለቱ ቢወስዱት ሁለቱ ይፈወሳሉ የተቀበሉት። እነዚህ ሶስቱ ግን መድኃኒቱን ካልተቀበሉ ምንም እንኳን ለእነሱ ቢመጣም እስካልተቀበሉ ድረስ ሶስቱ ታማሚዎች በዛው ህመማቸው ጸንቶ ይኖራሉ። ልክ እንደዛ ማለት ነው። እሺ፣ ቃሉት ያሰማልን። የመጨረሻ ጥያቄ አሁን በሐዲስ ኪዳን ላይ አሁን ከዛኛው በደል ለመንጻት በደል ስል ይሄ ኢፌክቱን የሚለውን እያዘለኝና ወይም የባህሪ ጉስቁልና ከዛ ውድቀት ለመውጣት ስለዚህ ከውድቀት ለመውጣት ሰው በክርስቶስ ማመን አለበት። ያ በጸጋ ብቻ የሚገኘው ያለው ወይም ኢኒሺያል ሳልቬሽን የምንለው ማለት ነው። አምኖ መጠመቅ አለበት። አሁን እለት እለት ለምንሰራውም ስራ ክርስቶስ ያኔ ሞቷል እንላለን ወይ? ለምሳሌ ያችኛዋን ከዛችኛዋ ለመንጻት ክርስቶስ ከዛ አንጽቶናል ነው ወይስ ክርስቶስ ያዳነን ከዛኛው ከውድቀቱ ሲደመር ደግሞ አሁን እለት እለት ከምንሰራው ማትያስ ጭምር ነው? ይሄ እኮ ይሄ ከውድቀት ነው ነጻ የወጣ ነው። ከኃጢአት ጋር በተያዘ እኛ የምንሰራው ኃጢአት ነው። ኦኬ፣ ከኃጢአት ጋር በተያዘ ራስ የምትሰራው ነው እንጂ ሌላ ኃጢአት የለም። በቃ ያ ውድቀት ነው። ከኃጢአት ጋር በተያዘ ራስን የምትሰራው ሰው ለምትሰራቸው ኃጢአቶች ሁሉ ደግሞ ክርስቶስ ኢየሱስ ሞቷል። አዎ፣ ይህ ማለት ምን ማለት ነው? አንተ ኃጢአት ብትሰራም ጌታችን ስለሞተልህ ምንም አትጠየቅበትም ማለት ሳይሆን ልክ ንስሐ ስትገባ በደሙ ትነጻለህ። ኦኬ፣ ከሚስጥራ ስትካፈል ምናምን ከኃጢአት ትነጻለህ ነው። ስለዛ ምን አለ ዮሐንስ ሲናገር በመልእክቱ በመጀመሪያ መልእክቱ ምዕራፍ አንድ ቁጥር 7 ላይ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኦኬ፣ የልጁም የኢየሱስ ክርስቶስ ደም ከምን ከኃጢአት ሁሉ ያነጻናል ይልና ኃጢአት የለብንም ብንል ራሳችንን እናስታለን ይላል። ኃጢአት የለብንም ብንል ነገር ግን በኃጢአታችን ብንናዘዝ ከኃጢአታችን ሊያነጻን ከዓመፃችንም ሊያድረን የታመነ ጻድቅ ነው ነገር ይናገራል። እና በኃጢአታችን ብንናዘዝ
ስለተናገረ ምን ብሎ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ስለሚል ሶ የጌታችን ደም ከኃጢአት ሁሉ ነው የሚያነጻው ስለዚህ ለየትኛውም ኃጢአት የሚሆን መስዋዕት ነው ደም ነው ለዛ ነው በነገራችን ለዚህ ቀብሎኩ ልጆቹ የኃጢአትን እንዳታደርጉ ጽፍላችኋለሁ ማንም ኃጢአትን ቢያደርግ ግን ከአብ ዘንድ ጠበቃ አለ ይልና ዝቅ ብሎ እርሱም የኃጢአታችን ማሰሪያ ነው ለኃጢአታችን ብቻ አይደለም ለዓለም ሁሉ ኃጢአት እንጂ አለ ስለዚህ ልጆቹ የኃጢአትን እንዳታደርጉ ጽፍላችኋለሁ ብታደርግ ግን ይኸው ጠበቃ አለ ኢየሱስ እርሱ የኃጢአትን ማሰሪያ ነው መቼ ነው የኃጢአትን ማሰሪያ ነው በዕለት ዓርብ እሱን እንድታገው ቀጣዩ ጥቅስ ምን ይላል እርሱም የኃጢአታችን ብቻ አይደለም የዓለም ሁሉ ኃጢአት እንጂ ይላል የዓለም ሁሉ ኃጢአት ማሰሪያ የሆነው በመስቀል ላይ ነው ስለዚህ ያን የተሰራው ስራ ለየትኛውም ኃጢአት ማሰሪያ የሚሆነው ስለዚህ ምን አለ ጳውሎስ በዕብራውያን መልእክቱ ላይ ምዕራፍ 10 ቁጥር 12 ላይ እርሱ ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ተቀበለ ስለምን ስለ ኃጢአት ስለ የትኛው ኃጢአት ስለምትሰራው የማትሰራው አይነት ኃጢአት የለም ያኛው ውድቀት ነው ከውድቀትም ነፃ መጥቶ በጌታችን በኢየሱስ ነው ኦፍኮርስ እሺ እንደለው ከዛን ከውድቀት መዳኑን ነው አይደለ ከውድቀት መዳኑን ብቻ ነው ኢኒሻል ሳል እንጂ ለለት ተለታ ጣጣችን አይደል እንግዲህ አው ይሄ አገላለጽ እንደዛ ነው ኢኒሻል ሳልቬሽን የተባለ ይጠራል ከውድቀት ተወጣና የክርስቶስ ወራለ ከአዳማዊነት ወደ ክርስቶስ አንስ ስትሸጋገር ከጨለማ ወደ ብርሃን ስትመጣ ከሞት ወደ ህይወት ስትመጣ ማለት ነው ስለዚህ እንደ አዲስ ተፈጠርክ ታደስክ ከታደስክ በኋላ ወደ ብርሃን ከመጣ በኋላ ደግሞ በብርሃኑ ትመላለሳለህ በብርሃኑ ስትመላለስ መውደቅ መነሳት ኖር ይችላል ስትወድቅ የምትነጻው በክርስቶስ ኢየሱስ ደም ነው እሺ ቃልዎ ተፈጸመልን እግዚአብሔር ስትልኝ በጣም አመሰግናለሁ እሺ ለታፕታፕ በትልቁ ሁን ብላችሁኛል አዎ በትልቁ ና ሜቢ እዚህ ላይ አንዳንድ ሰዎች ያው ኮሜንት እያየሁ ነበርና አሁን ስትሰጥ የነበረው ሐሳብ ላይ ጀስት ክላሪፋይ ለማድረግ ያክል ያው የልጁ ኢየሱስ ክርስቶስ ደም ኃጢአት ከኃጢአት ሁሉ ያነጻል ተብሎ ሲነገር ያንን ደም አክሰስ የምናደርገው ዞሮ ዞሮ በምን በኩል ነው በንሳ በኩል ነው ማይዘው ኃጢአት ገብተን ንሳ ማንገባ ከሆነ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል አይችልም እና ግን አሁን ለምንሰራው ኃጢአት ሰው ንሳ ካልገባና እንትን ካላለ ግን ለዛ ለሚሰራው ኃጢአት ደግሞ ተጠያቂ ይሆናል መጽሐፍ ቅዱስ ጳውሎስ ራሱ ይናገራል ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና ብሎ ይናገራል ቅዱስ ጳውሎስ መልካምም ቢሆን ክፉን ካደረግን ያ ያደረግነው መልካም ያደረገ ሰው መልካም በመስራቱ ለማጨድ ክፉ ያደረገም ሰው ደግሞ ክፉ ይሰራውን ያንን ለማጨድ በኢየሱስ ክርስቶስ የፍርድ ወንበር ፊት እንገለጣለን ስለዚህ ኃጢአት እየሰራን እየበደልን ንሳ ማንገባ ከሆነ ወለተኛው ቤተክርስቲያን ውስጥ ሆነን ንሳ ማንገባ ከሆነ በንሳ በኩል ስለሆነ ያንን አክሰስ እናረጋው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ብለን መናገር አንችልም እንዲሁ ስውር ሆኖ የሆነው ቦታ ቁጭ ብሎ የሚያነጻን አይደለም በንሳ ነው አክሰስ እናረጋው እና ለዛ ነው አኪም ቀደም ያለው በኃጢአታችን ብንናዘዝ ብሎ ቅዱስ ዮሐንስ ወንጌላዊም የተናገረው ከዛ ምክንያት ነው እና በዛ መልኩ ብታዩት መልካም ነው ማለት ነው ተከረ ኖርማል ከውድቀትም ለመውጣት በሚስጥራቱ በኩል ንስሐ ገብተን ስናምን ስንጠመቅ ነው የምናገኘው ይሄንንም ለክርስቲያኑ ንስሐ ስንገባ እንደዛ ነው እሺ አስገባ ጥያቄ ያለው ሰው አሃ ቢኒያም ምስኪኑ መልከጠፉን በስም ይደግፉ ይላል ምንም ምስኪን የማይመስል ሰው ለመሳቅ ብቻ ተከፍታል አክየንት አክየንት ነ ሰላም ናችሁ ጋዲዬ ዮባ አንትዬ አቡ ያድ ብላክ ሰላም ናችሁ ዳብሪ መስገን በስንት ለመና ገባውኝ በስማ ብዙ ሰው ግስ ላይ ሰላም ቀሲስ የሉም ጋይስ አስገባችሁ አላችሁኝ የሉም ኦኬ ቺክ አሽ ቀጥር ኦኬ ሻይ ከዚህ በፊት መዝሙረ ያሬድ ያለ የሆነ መጽሐፍ ቢጻፍ ተብሎ ታስቦ ነበርና እሱ ነገር ኖርማላውን ተረስቷል አይነት ነገርና አኬ በራስክ ያንን ነገር ብትሰራው ምክንያቱም እዚህ እንትን ውስጥ ቲክቶክ ውስጥ በጣም ብዙ ሰው ጥያቄ ሊኖር ይችላል ኦርቶዶክስም ሆኖ ኦርቶዶክስ ያልሆነም ጥያቄ ሊኖር ይችላል ግን ያን ጥያቄ የሚጠይቅበት ቦታ ኖርማል ነው ወያንተ ጋር ወይ ዮባ ጋር ነው ግን የሰዓት መጨናነቅም ብዙ አይነት ችግሮች ስላሉ ያንን ነገር ቦርደር አድርገ ወይ በመጽሐፍ ጥያቄዎቹ
ሚመልስ ኖርማሎ የ50 ጥያቄ ወጥተው ለነዛ ለ50 ጥያቄዎች መልስ ተዘጋጅቶ አንድ መጽሐፍ ቢታተም ያስኪ ድረስ ደግሞ እዚህ ጋር እኔ ብዙ ጊዜ ካንተ ጋር አልጠፋም ኖርማል በጣም ብዙ ከታተላለሁ ወይ 3 ሰዓት ምናምን ይሆናል አንተ ከከፈትክ ሰዓቱ ማለት ነው ግን በዛ 3 ሰዓት ውስጥ ወይ 6 ሰው ግፋ ከተባለ ወይ 7 ሰው ምናምን ቢገባና ቢጠይቅ ነው ይሄ ከሚሆን ግን ኖርማል አንተ ጥያቄ ያላችሁ ብዙ ጊዜ ዛሬ ማታ ገባለሁ ብለ እንትን ትላል ታሳውቃለ በመታሳውቅ ሰዓት ኖርማል ኮሜንት ላይ ጥያቄ ያላችሁ እዚ ላይ ጥያቄያችሁን ጻፉና ማታ ስገባ ለዚ ጥያቄዎቻችሁ መልስ ሰጣለሁ ብትል ኖርማል ኮሜንት ላይ ጥያቄ ይጻፋል ከዛ ለዛ ጥያቄ ሲጻፍ ያን ጥያቄ ኖርማል ጽፈ ገብተ ሰው ማስገባት ማይተበቅብ ለዛ ጥያቄ መልስ ከነዮባጋም ሆነ አንድ ላይ ያ ጥያቄ መልስ ያገኝ ኢቭን ወደ 30 ጥያቄ 40 ጥያቄ በአንድ ቀን ውስጥ መመለስ ይችላል ግን አሁን ሰው ይግባ ሲባል በጣም ተጨናንቆ ነው የሚገባው ሰዓትም ላይ ኖር ይችላል ብዙ ማብራሪያ የማይፈልግ ጥያቄ ሊኖር ይችላል ስለዚህ ይሄ ችግሮች እንትን እንዳይሉ ልክ ጥዋት ላይ ስትገባ ኖርማል ቪዲዮ ስትሰራ ዛሬ ማታ ጥያቄ እንመለሳለን ጥያቄ ያላችሁ ብትል ኮሜንት ላይ ቢጻፍ ጥያቄ ያለው ኮሜንት ላይ ይጻፍ ፕሮቴስታንትም ኦርቶዶክስ ከዛ ያ ጥያቄ የምትችለውን ማለት ሰዓት የሚችልልን ጥያቄ ወደ 30 40 ሚዘናና ያንን በትመልስ ከዛ ገስት አስገባኝ አታስገባኝ ውስጥም አንገባም ማለት ካገኘ ብዙ ጊዜ እንደዚህ አይነት ችግሮች ስለማይ ነው ብዙ ሰው ጥያቄ ያለው ግን ጥያቄውን የሚጠይቅበት ሰዓት ስለሚያጣ ማለት በጣም አሪፍ ሐሳብ ነው በጣም ምርጥ ሐሳብ በቃ እንደዛ ማደርጋለሁ እሺ እንደምኩ ምን እንጠይቀው ፕሮግራም ቢምኩ ጀምሪ ነበር ያው ትንሽ አዝጎነ እንጂ ኤዲቲንጉ ምናምን አስቀያሚ ስለሆነ በሁለት አርጋ ራስን ስሰራ ወይ በሁለት ሰዓት ዝም ብዬ ከሌላ ካንድ ሰው ጋር ምናምን እየተደረገ ምናምንም እንደዛም ለመስራት እንሞክራለን ላይቭ ላይም ደግሞ ልክ እንደዚሁ እየገባን እንደዚሁ እሱን ለመመለስ እንሞክራለን አንዳችን ጥያቄ ያነበብን አንዳችን እየመለስን እንደዛ እናደርጋለን እግዚአብሔር ያክብርልን በጣም አሪፍ ሐሳብ ነው ቢኒ መንተው እንደምን እንዳትመልስ እሺ ኦኬ እና ያረጋልም እንደዚህ ስለሚመልሱ ነው እና ያረጋላ በጋዝም ኖርማል ጉዞ ይዘጋጃል በማበረ ቅዱሳን ቅርብ ቦታ እና ጥያቄ ሰበሰብና እና ያረጋል አንድ ሰው ቆሞ ነው ያን ጥያቄ የሚጠይቃቸው ከዛ በተራ በተራ ይመልሱታል እና በጣም ብዙ ጥያቄዎች ይመለሳሉ ካሁን አንተም እንደዛው ማለት ነው በጣም ብዙ ጥያቄዎች ይመለሳሉ ከሰር ያላችሁ እንትን ያሉ ገብቼ ሰላም ማላቅ ነው እንተባተው ይቅርታ በጣም አሪፍ አይ አረ በጣም ደስ ይላል እሺ ባለልደት እንደምን አለ እንኳን ተወለድክ አሁን አንዴ ምሳብ አለ ጉደን ናስቲ ኦ ማይ ጋድ አንዴት ማለት ከመሸ ትንሽ አይከብድ ኦ ማይ ጋድ አላለም የተመታ ሰው እንኳን ተወለድክ እኔ ባልወለድ ኖሮ ምን ተሆን ነበር ገበሪ እኔ እኮ በነገራችን ላይ እስካሁን ያላልኩ ምንድን ነው ለክርስቲያኖች ትልቁ ልደታችን ክርስትና የተነሳንበት ቀን አይደለ ዳግም የተወለድንበት ቀን እሱን አስቤ ልልህ ነበር ግን አንተ በጣም ተጣደፍክም እንትንም አላልክም ፋታም ልሰጠን አልቻልክም እስቲ በልደተ ቀን እንኳን ሳቀባክን ወዳጃችን እስቲ ሳቀስ እስቲ የዛሬ በቃ ፈገግታ ባይዜ አያምርብህም ያለ ሰው አለ በጣም የሚያምርብህ ነገር ነው ፈገግታ ነው ስለዛ እንደዚህ ፈገግ በል እነ ዮብና እነ ጋዲ ምናምን ሁሌ ይነግሩኛል ፈገግቴ እንደሚያምር በጣም እንደሚያሰጥ ምናምን ለምን ታቀርብ አስፈላጊ ነው ዮባ ከፍላሪ ወይም ስንት ዓመት ሆነ እድሜውን ገምቱ ጋይስ እንዳነግረን ይገምቱ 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 ገምቱ ጋይስ ኧረ ባለ ልደት ይላል ኤግዛክት አለኝና ሀገር አዳም ሼፍ አሪፍ ምንድን ነው ከታች በቅዱስ ሚካኤል 27 እያሉ ያሉት ሙዲ ይዛሉ አጣ 27 ነኝ ብለህ ሙዲ አስከ እንዴ ምንድን ነው ህዝብ 41 ታይምስ እያሬ ነው 46 52 27 55 59 60 ሰው አረቀው ያረጋጉት ጋይስ አረጋጉት ቆይ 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 እንዴ ምን እየሆኑ ነው ኮሜንቱን ልዘጋው ነው ጋይስ ስለሆነ እንደዚህ ተደፈርኩት 970 አረ 100 ሰው
መቶ ምናምን ሰው ባይዚ 27 ያለ ነው። አረ በጌታ በቃፈቱን አመኛለሁ። አኪ አንተ አልተረዳም። ሲባዛ እኮ ነው የሚለው አይደል እንዴ? ኤክስ እኮ አለው 27 ሲባዛ እዴ አይ እሱን የሚቀል ብዙዎቹ እየቆጠሩ ያሉት ግን በቀድሞ ህይወቱ ምን ነበር በሚለው ቁጥር ነው። ደምሳሽ ሚዩት አድርግ። እድሜ ስንት ነበር የሚለው ነው እየቆጠሩ ያሉት። በነገራችን የተጠየቀው ሲም ካወጣ በኋላ ስንት ዓመት ኖረ የሚለውን አይደለም። አቡ ምንድን ነው ግን ከሲም ያለ ነገር? አየ ባቡ ስታስጠቀኝ አይደል? አኪ አየ ካረ አንተ ነው ታስጠቀኝ ማለት ይዮባ ዛሬ መኖር ነበረባችሁ በእውነት ዛሬ በጣም ደስ ብሎኛል። ያው በዚህ አጋጣሚ ተጠቅም ታመት ብዙ ሳታሊዝም እነ ዮባ እነ ጋዲሳ እናንትዬ እነ ይሁዋድ ልደት ሁሉም ወንድሞች ያው ተገኝተው እኔ እውነት አላሰብኩም ነበር እንደዚህ እና መልካም ምኞታቸውን ገልጿል። እነ ቡራ እና በተለይ ዮባና ቡራ ስንስንት እንዳዋጡ አላቅም። ትልቅዬ የመድኃኒዓለም ስላድኖ ይዞ መጥተዋል። ሌላ ቦታ ስለተቀመጠ ነው። ነገ ምናምን እስኪ ከቻልኩኝ አሳያችኋለሁኝ። እና እውነት ወንድሞቼ በጣም ነው የምወዳችሁ። አኬም ብትገኝ በጣም ደስ ይለኝ ነበረ። አላወቅኩም ነበር ክርስቶስን። በእርግጥ አልነገሩኝም። ቤቱም ለራሰ በራ የሚሆን ቤት አልነበረም። ወንድማችን ግን ችግር የለውም እግዚአብሔር ካለ ለቀጣይ ዓመት ደግሞ ያው ትኖራላችሁ ቤት አስፈረጋለሁ። ግን እንደዚህ ስንሰባሰብ እጅግ በጣም ደስ ይላል እና አቡዬም ቢኖር በጣም ደስ ይለኝ ነበረ። አቡ ትንሽ አለ አይደለ ዘና ያደረገን ነበረ። ደምሳሽ ዛሬ መጥቶ ቤቱን ትርምስምሱን ያወጣው ይኸው ከአንተ አጠገብ ያለው ወይ ማለት ደምሳሽ አልኩኝ። አንትዬ ልጆቼ በእውነት ታዛዥ ይሆኑል እግዚአብሔር ያሳድግል። ለዛ ነው በቀድሞ ህይወት የእድሜ ቁጥርን የነገርኩ እኮ ለዛ ነው በቀድሞ ህይወት የእድሜ ቁጥርን እኮ ያስነገርኩልህ። በነገራችን ላይ አኬ ያውቃል። አኬ ማለት ገና ወደ ዩኒቨርሲቲ ምናምን ስንገባ እጆቼን ይዞ አስፓልት አሻግሮኛል ምናምን። ምን አይነት ትንሽዬ ልጅ እንደነበርኩ የአኬ ስለሚያውቅ ብዙ ማስረዳት አይጠበቅብኝም። እዮባዬም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እኔን ወንድማችሁ ፈለገ በዚህ ሌሊት እንደዚህ አይነት ቀልድ አትቀልድ። ጺም የለህም ማለት እኮ ዋይዘወይ ትንሽ ነህ ማለት አይደለም። ጺም የሌለው ትልቅ ሰው ማለት ጺም የሌለው ትልቅ ሰው አለ። በነገራችን ላይ እሱ ታሳቢ በማድረግ ብታወራ ችግር የለም። እኔ በአይኔ ማየት የምችለው ነገር አይቻለሁ። አኪ በጣም የሚገርም ነገር ይዋድ በአካል ለስንት መሰለ ዛሬ በቃ በጣም አታክ ሲያደርጉት ነበረና ምንም ያልተናገረ ሰው አሁን በቀሉን እኔ ላይ ማለት ያለ ምስክር ይኸው እዮባም አለ ምስክር። ቅድም ፍቅሩን ሲገልጽልኝ የነበረ ልጅ አሁን ዛሬ ቅይር አንተ ነው የምታስጠቀኝም። ስለዚህ ነው እርሱ ይፋረል። ፈለገ እርግማን እድሜ ያስባን እንባል ተው እርግማን። ያው እንዲሁ ትንሽ መንካት እኮ ብጫ ነው የሚፈለግበት። በነገራችን ላይ ድምፅ ይዋጣል እስጢፍ፣ ሌሎቹ ልክ ሲያወሩ የአንተ ድምፅ ይዋጣል አይሰማም። ቀጥልሻል። ሚዩት አድርጉ። እኔ ሳውራ ሚዩት አድርጉ። ስልኬ ተከስክሷል አትረብሹኝ። እኔ በጣም ነው የሚገርመኝ የዮባ አፈጣጠር። አኪ ማለት ቲክቶክ ያሁን የዚህ ዘመን ሴንቸሪ ፕላትፎርም ነው የሚጠቀመው። ሄድፎን ግን የ1990ዎቹ ምናምን። አረ ስለ መድኃኒዓለም አረ ተው ተውዩ። በዚህ ሄድፎን እኔን አትናገረኝ። ሄድፎና ምን ትያለሽ እዮባ ትላለ እዚሁ ሊቀ ዲያቆን እንኳን ተወለዱ ብለናል። እድሜዎትን ከዚህ በኋላ የሚያገለግሉበት ያድርግልን። እስካሁን አላገለገሉ ምንድነው አንተ አልክ? አይ አይ ኖ ከዚህ በኋላ ያለው ትላለህ። ከዚህ በኋላ ነገራችን ላይ ሰዎች ማሰብ ያለባቸው አኬ በሚያወራው አይደለም ሰውን ሁልጊዜ ማየት ያለባቸው። የምሬ ነው የምነግራችሁ።
እዚህ ቲክቶክ መንደር ላይ ብዙ የተለመደ ነገር ሰው በሚያወራው ነው። ፊቱን አይታችሁ ቋ ያለ ጥፍሩ የደረቀ መሆኑ አታውቁ? በዚህ እድሜ አንተ ቁም ነገር ነው ሊሰማኛላክ ጥፍሩ ከደረቀ በኋላ ልደት ያከብራል። በጣም እኔ አፈርኩ ተሸማቀቅኩ። ግንባሩን ከሰከተ ሰከሰይን ግንባር አስፕራይተር እየጠጣ ደሞ ለያችለ እሷት በልብነ ባክ አክሊል ይሰማል ይሰማል ይሰማል። በጣም ተጠረብሽኳችሁ ሚውቶን ስቲፍ አሽ ከተደሽ አክሊል ሚውት አርገው ነው እንዴ? አረ ስቲፍ ሚውት ነ ይሰማል። ላውራ አክሊል እኔ ላውራ ወይስ አሽ አክሊል ይሉ አንድ ይቅርታ አድርግልኝ እንደው በቃ 30 ሰከንድ ብቻ እስቲፋ አጠቃልዩ አጠቃልዩ አንቺ። እሺ በጣም እግዚአብሔር ያክብርልኝ። ሁላችሁም ሚውት አድርጉ። አንተነ ማለት እኔ ማለት በየትኛው ካልኩሌሽን ስለ ግንባር ጋር እንዳያያስከኝ አላቅም። እሺ ወንድሜ እግዚአብሔር ያክብርልኝ። ጋዲስ አናየው ቀና በሉ ችግር የለውም። ምንም ችግር የጦሩን ግንባር አይሰማም። ሚዩት አድርጎ እኔ ሳወራ ሚዩት አድርግ ስለማይሰማ እግዚአብሔር ምንም አልልህም። አንተዬ ምንም አልልህም፣ ችግር የለውም። እግዚአብሔር እንዲሁ ትንሣኤ ቃለ ሕይወት ያሰማልን እና እንዲሁ ያው አንተ ስላጋለጠ ትንሣኤ ላይ ቆይ እዮብ ግን ስለ ጥፍር ያወራህትን እንዳትረሳ። እኔ 1300 ሰው ፊት እኔ አንተን አልናገርህም። እኔ እናንተ በእድሜ ዙሪያ እንትን እናደርጋለን፣ ዲቤት እንገባለን በኮስት። ከዛ የትምህርት ማስረጃህን የልደት ካርድህን ኤቭሪቲንግ ይዘህ ትመጣለህ በኮስት። ወደ ርዕሳችን እንመለስ። ይቅርታ አድርጉልን። መልካም ጊዜ። ደህና ደሩ። ደህና ደቆን። አይ ሚውት አድርገህ አንተ እኔ አኬ ልሰናበተው ተሰናበትክ። ቻው እኮ ሚውት አድርገው። አይ መቀኛ ነገር እግዚአብሔር አምላክ በጣም እንደ አኬ የሆነ ቀና ልብ ይስጠኝ። ዮባ እውነት ተናገርክ እስጢፋ። አቡ እውነት ብትኖሩ ኖሮ ደስ ይለኝ ነበረ። እንደ እግዚአብሔር መልካም ፈቃድ በቀጣይ ግን እንገናኛለን። ስላልጠራሃቸው ነው ያልመጡት። በነገራችን ላይ ተጠርታችሁ ነው እናንተ ተጠርታችሁ ነው እንዴ? አረ አይደለም። ካልሆነ እሺ፣ ከሆነ ግን እሺ፣ ታሳፍራለህ ከሆነ። አይ አኬ አይደለም፣ ድንገት ላይቭ ላይ ሰምተው ነው። እውነት ኢዮባም ያውቃል፣ ጋዴ እንደውም ራሱ ደውሎ በእውነት ላይቭ ላይ ከሰሙ በኋላ ተደዋውለው ነው የመጡት። እና ያው ግን ሰበብ ፈልገን እንገናኛለን። አቡዬም ቢኖር ደስ ይለኛል። ሌሎቹ ግን መናፍስ ተገኝተዋል። እግዚአብሔር የተመሰገነ ይሁን። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ወንድሞች የተገኝታችሁ በልደት የቀን ያው ፍቅራችሁን ስላሳያችሁ አብሮነታችሁን ስላሳያችሁ እግዚአብሔር ያክብርልኝ። እንደ የተባረከ ትዳር ይስጣችሁ። ደግሞ በጣም አብዛኞቹ ላጤዎች ናቸው ጀለሶቻችን እና እግዚአብሔር አምላክ የተባረከ ትዳር ይስጣችሁ። እንዲህ ቁልጭ ቁልጭ ከማለት እግዚአብሔር አምላክ ያው ያድናችሁና ሰላም እደሩልን። ደህና ሁኑልን። ኢዮባ ቁልጭ ቁልጭ አትበል። እሺ መልካም አዳር እስጢፋ፣ እግዚአብሔር ያክብርልን። በድጋሚ መልካም ልደት በርቸው። እሺ አሁን አክሊሉ መቀጠል ትችላለህ ብሮስኪ። እሺ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም፣ ፍጹም ሰላም እንደምን አላችሁ? ምስጋና አምላክ። ያው እኔ በሃይማኖቴ ኦርቶዶክስ ነኝ፣ ግን ብዙ ጊዜ ጥያቄ ፈጥርብኝ አንድ እንትን ነበረች እና ኦሪት ዘጸአት ላይ ምዕራፍ ሚውት ነህ አይሰማም? አሁን ይሰማል። ኦሪት ዘጸአት ምዕራፍ 27 ከቁጥር 21 ያለው እሱ እዛ ችላለች ቶፒክ ላይ ብዙ ጊዜ ያው ኦልሬዲ ስንከራከርም ከሰዎች ጋር እንትን ስንልም አቀርባለሁ ያንን እንትን፣ ግን እሷን ትንሽ ከእኔ በተሻለ ብታስረዱኝ በምል ነው የገባሁት። ላንብብላችሁ ወይስ? እሺ ስንት ነው ያልከኝ? ስንት ነው ያልከኝ ወንድሜ? ዘጸአት ሚውት ሆነሃል ወንድሜ። አረገው ምዕራፍ
27 ቁጥር 21 ነሽ። አይቶ ሶ ምንድን ነው ጥያቄ? አይሰማ ይሰማል ይሰማል ከተር ማለት አሁን እዛ ላይ ያለው ብዙ ጊዜ ነው ሚውት ይሆነብን አትውጣ ሳትውጣ ወራ አክሊሉ። እሺ እሺ ማለት እንትን በመገናኛ ድንኳን ስር አንብብልኝ አንብብልኝ አንዴ አክሊል። እሺ እሺ ዘጸአት ምዕራፍ 27 ቁጥር 21 ነው ያልከኝ። በመገናኛው ድንኳን ውስጥ በምስክሩ ታቦት ፊት ባለው መጋረጃ ውጭ አሮንና ልጆቹ which means ሌዋውያን የሆኑት ካህናት ማለት ነው። ሌዋውያን ተመርጠው ካህናት የሆኑት አሮንና ልጆቹ ከማታ እስከ ማለዳ ድረስ በእግዚአብሔር ፊት እንዲበራ ያሰናዱት በእስራኤል ልጆች ዘንድ ለልጅ ልጆቻቸው የዘላለም ስርዓት ይሁን። እንዲበራ ያሰናዱት እንዲበራ ምኑ መቅረዝ፣ ይሄ መቅረዙ ስርዓት ማብሪያው ማለት ነው። እሺ ሰው ምንድን ነው የኔ ቶፒክ ምንድን ነው አሁን እዛ ጋር የሚገልጸው? በመገናኛው ድንኳን ማለት ያው በእኛ ቤተክርስቲያን ስርዓት ያው ያለውን ነገር እናውቃለን። ነገር ግን ይህን ስርዓት ለዘላለም ይሁን ነው የሚለው ቃሉ። ስለዚህ እኔ ይህን ነገር ምንድን ነው የምለው ብዙ ጊዜ አዲስ ኪዳን ብሉ ኪዳን በሚለው ይከራከራሉ ብዙ ጊዜ እና ምንድን ነው ብሉ ኪዳን ላይ የተጻፈም ይሁን ለዘላለም ብሎ እስከታዘዘ ድረስ የሚሻር አይደለም የሚል ክርክር ብዙ ጊዜ ማነሳው እኔ እና ይሄ ቶፒክ ቢያንስ ታቦት ተሽሯል የምለው ጥያቄ መልስ አይሆንም። አሁን ምን አለ መሰለ፣ ጥሩ ነው የሁልጊዜም ስርዓት ይሁን የዘላለም ስርዓት ይሁንላቸው ተብሎ ተነግሯል። ዘላለም የሚለው ቃል በእርግጥ አሁን በመጽሐፍ ቅዱስ ላይ ነሰሰርሊ እስከ ዓለም ፍጻሜ ማለት ላይሆን ይችላል። የሆነ ረዘም ያለ አመልካች ሆኖ ሊመጣ ይችላል። ግን በብሉይ ኪዳን ለዚህ ጊዜ ያህል ይህ ስርዓት ይሁን እየተባለ ሲነገር ማለት ፍጻሜ ሆኖ ደግሞ የሚመጣበት ጊዜ እንዳለም ደግሞ ልናቅ ይገባል። አሁን አየ መሲሁን ስለሚጠብቁት አይሁዳውያኑ በመሲሁ ደግሞ ፍጻሜን ያገኛል። ፍጻሜን ያገኛል ማለት የተሻረ ሆኖ አካል ሆኖ ይቀጥላል። ጥላ ሆኖ ይሄድና ከዛን ዘላለማዊነቱ የሚዘልቀው አካል ሆኖ ይሆናል። አየ ጥላ ሆኖ ይሄዳል። ልክ ለምሳሌ ይሄ እንስሳት መስዋዕት ማቅረቡ ምኑ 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 ይሄድና ልክ አካሉ ሲመጣ ደግሞ ኢየሱስ ማለት ነው መሲሁ ሲመጣ ያኔ በአካል ሆኖ ለዘላለም ይቀጥላል ማለት ነው። ኦኬ ስለዛ ምንድን ነው ፍጻሜውን እያየ የመሲሁን መምጣት ፍጻሜው በቤተ ክርስቲያን መመስረት ስለሆነ ከቤተ ክርስቲያን አንጻር እያደረግን ፍጻሜውን እንደዛ እያደረግን መሄድ እንችላለን። ግን ለዘላለም የተባሉ ነገሮችን ሁሉ በዘላለም ውስጥ ግዴታ አሁን እናስገባቸው ካልን ትንሽ ሊከብድ ይችላል። ኦፍኮርስ ምክንያቱም ዘላለም የሚለው ቃል በራሱ ሰሰር እስካለ ፍጻሜ ላይሆን ስለሚችል ግን እንዳልከው ፍጻሜን እያሰብን በቸርች ስለሆነ ፍጻሜን የሚያገኘው በመሲሁ መምጣት ስለሆነ ፍጻሜን የሚያገኘው ፍጻሜን አግኝቶ ይቀጥላል ነው። አክሊል እያወራ ከሆነ ሚዩት ነው። እሺ አይ ገብቶኛል፣ ተረድቻለሁ። በቃ እኔ በአንድ ሳይድ ነው እንትን ያልኩት። እሺ አመሰግናለሁ። እግዚአብሔር ይስጥልህ። ጥያቄ ጠይቁና ከጨረስን በኋላ ትወርዳላችሁ። እሺ ሌላ ሰው መተካት ስላለብን ያው እንደምታዩት ቦታው ተይዟል። ሰው እንደዛ ማለት ነው። ጥያቄ ነበረኝ። ጥያቄ እንትን የሃይማኖት ሚስጥሮች ምናምን ስለነሱ እንትን ብዙ አይወራምና እሱን ለማወቅ ስለ አንዳንድ ሰዎች አሉ፣ አስተማሪዎችም አሉ፣ ካህናትም አሉ። እና ከእነሱ ጋር ስትሆኑ ሚስጥራቸው ነው የምታውቀው። እና እስቲ ትንሽ እስቲ ስለ ሃይማኖታችን ትንሽ ንገረኝ በእናት። ኦኬ ምስጢራት ስትል አልገባኝም፣ ይቅርታ። ምስጢራት ማለት በመንፈስ ዓለም በስፒሪቹዋል ዓለም እና በስጋዊ ዓለም ማለት ነው። እና በዛ በሚደረገው ነገሮች ለአንዳንድ ሰው የሚታዘዙ አሉ፣ ለአንዳንድ ሰው የማይታዘዙ አሉ፣ መንፈሶቹ ማለት ነው። እና እኔም አሁን እንትን የእኔም ችግር ነበረብኝ። የሆነ እንትን የሆነ ጊዜ የሆነች ልጅ በስልክ ምናምን ነገር አይነን ላክልኝ ምናምን ብላኝ እንደዛ ምናምን ሆኖብኛል። እና ከዛ በመነጨ ነው ይሄ እንትን ነው ይሄ ጥርጣሬ ምናምን የመጣው። እና ፎቶ ነው ሁሉም ገ የአይንህን ፎቶ ነው
ፎቶ ላክልኝ ምናምን ብላኝ በድንጋጤ ምናምን የሆንኩት ነገር ስለነበረ ነው በመንፈሳዊ ዓለም እና ተመችታት እንዳይሆን ድንገት እንደዚሁ ኖርማል አይነት ልታስልክ እንደሱም ያስኬዳል። ግን ከዛን ቀን ጀምሮ ነው የኔ ታሪክ እንትን የጀመረው ማለት ነው። እና እነዚህ ሚስጥሮቹን ምናምን ነገር በደንብ በቃ ጥልቅ ማወቅ ፈልጋለሁ። እና በጣም ሃይማኖታችን በጣም ጠንካራ ነች። ግን አልሰማም ከአሁን በኋላ ምንም አይኔ ለአንድ ሰው ነው ማላሳየው በአንተ እና ግን ይሄ በእንትን በዚህ በጭንቅላት ላይ ምናምን ነገር ነው አሁን እንትን ቴኬር እያደረጉኝ ያሉት በቤተሰብ ማለት ነው። ግን እኔ አሁን የማስባቸው ነገሮች አሉ። ይሄ ብዙ ሰዎች ምናምን ነገር አያቸዋለሁ የሆነ ቴስቲሞኒ ሲያደረጉ ምናምን ነገር ማለት ነው። ግን እግዚአብሔር በእኔ ተመስሎ እንትን ሊል ነው። እና ሚስጥሮቹን ደግሞ ማወቅ ፈለግኩ። መንፈሳዊ ዓለም ላይ ገዳማት ሄጃለሁ፣ ብዙ ገዳማት ሄጃለሁ። ግን ምንም በቃ መልስ ላገኝ አልቻልኩ። ጥያቄው ወንድማችን እሱ ወንድማችን እያለ ያለውማ ምን መሰለ፣ ግን አሁን ይሄ ምን መሰለ በአምላክ እንትን ነው። አሁን የቸርች ጉዳይ አይደለም፣ ራሱ ዋናው ራሱ ቸርች ውስጥ የሚደረግ አይደለም እንደዚህ አይነት ነገሮች። እንግዲህ አሁን እንዳልከኝ ከሆነ ማለት አንተ የደረሰብህ ነገር አደጋ ነው ማለት ነው አይደል? አደጋ ይነሴንስ የሆነ እንደ ኖርማል አደጋ ሳይሆን በመናፍስት አሰራር አታክ ልትደረግ ማለት ነው። ሀሳቡ የጥንቆላ አይነት ነገር ማለት ነው። ያጋጠመው ነገር አለ ፎቶን ከላከ በኋላ ሜይ ቢ እንደዛ እኮ ነው የሚለው። ከዛ በኋላ ነው እኮ ነው የሚለው ላይፍ የተወሰነ እንትን ያለ የሚለን እና የምርም እንግዲህ እንደዛ ይሰማል። አምላክ ትንሽ ይቆራረጣል፣ ይሰማቸዋል። አይንህን ከላክ በኋላ ችግር ደረሰብህ ነው አንተ ላይ አምላክ? አዎ ከላኩላት በኋላ በቃ እንትን ፍርሃት ተሰማኝ። በቃ በጣም ፈራው ምናምን ነገር ከፈራው በኋላ በቃ እኔ እንጃ በቃ አጣሁት ራሴ። በቃ የሆነ ነገር እንደገባብኝ ከዛ አማኑኤል ቤተክርስቲያን ሄጄ እኛ ሳሪስ ቤረዝጌ ነው አማኑኤል ቤተክርስቲያን ሄጄ ተጠምቄ ምናምን ምንም አልሆንኩም። ራሴን አቅ ነበረ እና ይቅርበልኝ ብዬ ተጠመኩኝ እና ከዛ ቄሱ ጠረኝ እዛ አማኑኤል የነበረው እና መስቀሉን አይኔ ላይ አረገ እና የአይን መንፈስ ውጣ አለው። የአይን መንፈስ ውጣ ሲለው ትንሽ የሆነ የሽንፈት ነገር ተሰማኝ ምናምን ነገር አልኩኝ እና በጣም በጣም ብዙ ነገር ይሰማኛል እና ሂድ ጸልይ አለኝ። ጸልይ ሲለኝ ከዛ አባታችን ብዬ ከልቤ ጸልዬ ውስጥ ገብቼ ስጸልይ ይቅር በለኝ አልኩት። ይቅር በለኝ ስለው ከልቤ ይቅር ተብሏል ድምፅ መጣና ቀጥ ብዬ ወጣው። ደንግጬ ማለት ነው ደንግጬ ወጣው። በቃ የዛኔ በቃ እግዚአብሔር የሆነ ፌቨር አድርጎልኛል እና እኔም ላርግለት አልኩኝ እና በቃ ወደ እግዚአብሔር መመለስ ጀመርኩ። በጣም ህይወቴ ተመሳስቃሎ ነበረ። ከዛ ወደ እግዚአብሔር ተመለስኩ። እሱ መንገዱን የእሱ መንገድ ነበረ እንደዚህ። ከዛ ግን እንዴት እንደዚህ ይሰማኛለን እንዴት ብቻ ማምስል በመንገዴ በሙሉ በቃ በሀሳብ ሁሉም ሰው በሀሳብ ይግባባል እና እኔ እንዴት ነው የማልግባባው በሀሳብ? እንዴት የእነሱን ሀሳብ አላዳምጥም ምናምን ማለት ጀመርኩ። የሌሎቹን ሰዎች እንዴት እንደዚህ ምናምን ስላቸው በቃ ቤት ተስፋ ቆርጦ ምናምን በቃ ወደ ሳይካሲስ ሆስፒታል ወደ ጭንቅላት በሽታ እንትን ከተቱኝ ማለት ነው። እና ይሄ ሁላ ይሹ ያደረገው ምንድን ነው? ይህን ያልኩ ትልቅ ነገር አይደለም፣ ግን መንፈሳዊ ላይ በቃ ሁሉም ሰው መንፈሳዊ ላይ ሲሆን በቃ በጣም ብዙ ነገር የሚቻልና የማይቻል ነገር አለ። ስለዚህ የሚቻለውን ሁሉን ነገር አይቼዋለሁ፣ የማይቻለውን ግን በቃ ልሞክርም አልፈልግም። ምክንያቱም በፍርሃት ነው ሁሉም ነገር መንፈሳዊ ላይ እንትን የሚገባው ብዬ ማመን ጀመርኩ። ከዛ ግን ሚስጥር አሉ እንደዚህ ድምፅ መሰማት ሲጀምሬ
በሃይማኖታችን ሚስጥር አለ ሲባል በቃ ሚስጥሩን ማወቅ ፈለጉ እና በጣም በቃ ብዙ አገልጋዮች እነዚህ ቴስትፋይ የሚያደርጉት እንትን ከሴጣን ምናምን የሚያወሩት በሙሉ በቃ መረዳት ጀመርኩ። እንደዚህ እንደዚህ ነው በቃ እየሰራ ያለው። ከዛ በቃ ስልን በጣም በጣም በዛና ሲበዛ ደግሞ ምን አልከኝ? ኤክሶርሲስቶችን እነዚህ መናፍስትን እናስለቅቃለን ምናምን የሚሉ አጥማቂያን ምናምን እነሱ ጋር ትሄዳለህ? አይ አልሄድኩም። ገዳም ሄደህ ታውቃለህ? ገዳም ብሄድ ግን ደስ ይለኛል። አይ ቆይ ሂድ አላልኩም። ግን እንደሌለ ነው የማውቀው እስካሁን እስከማውቀው ድረስ እንደሌለ ነው የማውቀው። ይኖራል ብያለ ማለት ድንገት ከነሱ ጋር እንትን ካልክ ብዬ ነው። አሁን እኔ እንግዲህ በአጭሩ በሃይማኖታችን እንዲህ እንዲያ የሚባል አሁን በሚስጥር ደረጃ የለም። በሃይማኖታችን ኔትወርክ ቀይ እያበራብህ ነው ባይዚ እና ያንተ ነው። እስቲ እየተሰማ ከሆነ ቀለል አድርጌ ልንገርህና በቃ እንጨርስ። ይሰማል? በአምላክ ቢ ታቸው ነው ቢሰማ ጥሩ ነው። ስቶሪ ላይም ትንሽ ኦኬ የተሰማ ከሆነ እሺ፣ በቃ ትንሽ ነገር ልበለው እና አሁን በአጭሩ ሌላውም ሰው እንዲሆን ከሆነ በሃይማኖታችን ውስጥ እንዲህ ያሉ ምስጢር ምናምን የሚባል ነገር የለም። ሰው ምንድን ነው በአጭሩ፣ አንደኛ መፍራት የለብህም አንተ። ኦኬ እንደዚህ የመናፍስት ምናምን ነገር አትፍራ። ሰይጣንን ክርስቲያን አይፈራም፣ መፍራት የለበትም። አታክ ሊያደርግ ሊመጣ ይችላል። ክርስቶስን መያዝ ነው አከተመ። ክርስቶስ ከአንተ ጋር ከሆነ ክርስቶስ አጋንንትን ካሸነፈ ከአንተ ጋር ያለው አጋንንትን የሚያሸንፍ ነው። የክርስቶስ መንፈስ በአንተ የሚኖር ከሆነ በጸሎት ከመንፈስ ሕይወት የምትርቅ ከሆነ ኦፍኮርስ በጣም በቀላሉ አታክ ትደረጋለህ በሰይጣን። እንደዚህ አይነት ነገር ግን እንዳይፈጠር አንደኛ ሰይጣንን መፍራት የለብንም። አንዳንድ ጊዜ ለሰይጣን የምንሰጠው አቅም በነገራችን ላይ ገይዝ የሌለውን ራሱን የምንሰጠው የሌለውን አሁን ከሚነገሩትም ነገሮች አንጻር እነዚህ አጥማቂው ምኑ ምኑም እየመጣ ስለ ሰይጣን የሚነግረን እንዳለ ማስፈራሪያ ስለሚመስል ምንድን ነው ለሰይጣን የምንሰጠው የሌለውንም አቅም ሁሉ ነው ጨማምረን የምንሰጠው። ስለዚ ሁሌ ሰይጣንን ፈሪ እንሆናለን እና እሱ በጣም አደገኛ እና ለሰይጣን የሌለውን አቅም የሌለውንም ነገር ልንሰጠው አይገባም። የሌለውንም ብቃት ወይም አቅም ማለት ነው። ሰው ምንድን ነው የመጀመሪያው ሰይጣንን መፍራት የለብህም። ኦኬ ሰይጣንን አትፍራው፣ እግዚአብሔርን ብቻ ፍራ። ሲቀጥል ደግሞ ማለት ሰው አትፍራ ካልኩ ለምሳሌ እንግዲህ ቆንጂት አይንህን እንግዲህ ላክልኝ ፎቶ ካለች እንግዲህ አሁን አማኑኤል ምናምን ካልክ አዲስ አበባ ነው የሚሆነው። አዲስ አበባ ከሆነ እንደዚህ አሁን አይነት ነገሮች ይፈጠራሉ ብዬ አላስብም። ግን የሰውን ነገር ደግሞ አናቅም እና ጥንቃቄ ጥሩ ቢሆንም ግን አንተ በቃ በእምነት አድርግ። ምንም ነገር ስታደርግና ምንም የሚያስፈራህ ነገር አይኖር። እንግዲህ ወጣት ነው ልትሆን ምችል በዛ አሁን ወጣት ምናምን ሆኖ እንደዚህ ነገር እኮ ማንም አያውቅም መሰለኝ ጭራሽ። እና ስለዚህ አንተ ሳትፈራ ምን ታደርጋለህ? ንስሐ ግባ፣ ቅዱስ ቁርባን ተቀበል። በቃ እሱ ነው ትልቁ ነገር፣ እሱ ነው ቅዱስ ቁርባን ተቀበል እና ከዛን ታየዋለህ። እና ቅዱስ ቁርባን ልክ ስትቀበል ቅዱስ ዮሐንስ አፈወርቅ ምን ይላል? ባይዜ የምርም እንደዛ እንደሆንክ በማሰብ ነው ይህን የምናገረው። እና እንደዛ ከሆነ በጣም አደገኛ ነው። የብዙ ሰዎች ታሪክ የሚያሳዝን ታሪክ አለ። በጣም ብዙ ሰዎች እንደዚህ በጣም የሚያሳዝን ታሪክ አላቸው። ስለዚህ አንተ ማድረግ ያለብህ በቃ ቅዱስ ቁርባንና ጸሎት ነው። እሱ ነው ትልቁ። እንደውም ኢቭን ሰው መንፈስ ቢኖርበት ለምሳሌ በሆነ በደመን ኤክስፔሪት ፖሰስድ ቢሆን ሰነፍ ክርስቲያን ይጠመቅ ነው የሚባለው። ኦኬ ጥምቀት የሚታዘዝለት ለሰነፍ ክርስቲያን ነው። ኦኬ ለሰነፍ ነው። ስለዛ ማለት ጎበዝ ክርስቲያን ከሆነ ምንድነው ማድረግ ያለበት? አስቡት፣ እንደዚህ አይነት ነገር እንዳለባችሁ ብታውቁ አተኙም። ስለዛ የተሳነፈው ሁሉ ይነቃቃል። ጭራሹ ምን ያደርጋል? ቅዱስ ቁርባን ይቀበላል፣ ወደ ጌታ ይቀርባል። ምንድነው ይጸልያል፣ ይጾማል፣ ይሰግዳል። ሰው ጾም ጸሎት ይኖረዋል፣ ስግደት ይኖረዋል። እና ሁሌም ከጌታ ጋር የሚያሳልፈው ጊዜ ብዙ ይሆናል። እንደዚህ ሲሆን ምንም ጸበል ባይጠመቅ ራሱ ሰይጣን በራሱ ጊዜ ይጠፋል፣ በራሱ ጊዜ ብን ብሎ ይጠፋል። ስለዚ እንደዚህ አይነት አቅም አለን። በነገራችን ላይ መንፈስ ወደ እናንተ መጥቶ ራሱ ማባረር ትችላላችሁ። ንስሐ ገብታችሁ ቅዱስ ቁርባን እየተቀበላችሁ የምትጸልዩ ከሆነ በራሳችሁ ጊዜ ታባሩታላችሁ፣ በራሱ ጊዜ ይሄዳል። ኦኬ ምክንያቱም ምቹ አይደላችሁ ማለት እናንተ ለሰይጣን ምቹ ካልሆናችሁለት፣ ልክ እንዴት ማለት መሰላችሁ? ለምሳሌ አንድ ሰው እናንተ ጋር መጣ ነው፣ እናንተ ጋር ሳይሆን እናንተ አንድ ሰው ጋር መጣችሁ፣ እኔ ጋር መጣችሁ እና
ጥሩ መኝታ ላይ አስተኛችሁ እና ልታድሩን የመጣችሁት እና ጥሩ መኝታ ላይ አሳደርኳችሁ ምናምን እና በጣም ጥሩ እንክብካቤ፣ በጣም ጥሩ የሆነ አቀባበል አደረኩላችሁ እና ምንም በረንብ ምቾት እንዲሰማችሁ አደረኩኝ። ካደረኩኝ ነገም እኔው ጋር ለማደር ይደብራችኋል? ኦፍኮርስ አይደብራችሁም። ማለት በዚህ ደረጃ ከተንከባከብኳችሁ፣ እንደዚህ በጣም ምቾት እንዲሰማችሁ ካደረግኳችሁ ነገም ከነጎዳያም ማለት ለማደር አይደብራችሁም፣ አይደብራችሁም። ኦኬ፣ ግን በተቃራኒ እንደዚህ እናደርገው። መታችሁ እኔ ጋር ምንም አይነት ምዮን መሬት ላይ ምንም ፍራሽ እንኳን የሌለበት ነገር ላይ ዝም ብዬ ባስተኛችሁ፣ በቃ እዚህ ጋር እደሩ ብላችሁ ነገ መልሳችሁ ታድራላችሁ እኔ ጋር? ኦፍኮርስ አይደለም። ማደር በጠዋት በተነሳችሁ የምትወጡት አትውሉምም፣ እንኳን ድጋሚ ልታድሩ። ስለዚያ ምንድነው አሁን ለሰይጣን እንደዛ ምቹ ስትሆኑለት አብሮ ሊቀመጥ ይችላል። እንደዚህ እንግዲህ ፕሮሰስ የሚሆን ሰው ካለ ምቹ ባልሆናችሁለት መጠን ደግሞ ክርስቶስን በራሳችሁ ባኖራችሁት ቁጥር ደግሞ በክርስቶስ መንፈስ በተመራችሁ ቁጥር ደግሞ ሰይጣን በጣም ምቹ ስለማይሆንለት እንደዚህ አይነት ነገር ጥሎ ብን ብሎ ይጠፋል። ከዛ ውጭ ግን ገዳሜ ለመጠመቅ ትችላለህ። ካህናት አባቶች ማናቸው ማጥመቅ ይችላሉ። ጸልየው አንተም የጸለይ ከነሱም ጸልየው ማጥመቅ ይችላሉ። እንግዲህ ማለት ማጥመቅ ይችላሉ ነሲስ እንግዲህ ያው በዚህ ቃል ነው ሁሌም የሚገለጸው። ለዛ ነው መንፈሱን መገሰጽ ይችላሉ። እነሱም ማለት በመንፈስ የተያዘውን ሰው መንፈሱን ከላዩ ላይ ማስወጣት ይችላሉ። ኤክሶርሲስቶች ይኖራሉ እንግዲህ መንፈስን የሚያስወጡ እነሱ ካህናት ናቸው። ለሁሉም ካህናት የተሰጠ ነው ሰው እንደዛ ማለት ነው። ግን መንፈስን ማለት ለአንተም ተሰጥቷል። በነገራችን ላይ በኢየሱስም ይህ ስልጣን አንተ ጋርም አለ። ስለዛ ቢኖር ኖሮ ራሱ እንደዛ ማባረር ትችላለህ። ግን በጣም ጥንቃቄ የሚያስፈልገው ምንድን ነው? አንዳንድ ሰዎች ምን አይነት ነገር ሊያጋጥም ይችላል? በጣም ብዙ ነገር የምንፈልግ ሰዎች ሊኖር እንችላለን። ይሄ ለሌሎቻችሁም ጭምር ነው ባይዜ ጋይስ፣ ለሁላችንም ማለት እርግጥ ነው ለየትኛውም ክርስቲያን ማለት ተአምር ማድረግ ምናምን ተሰቶት ሊሆን ይችላል። ለሁሉም ሳይሆን በቀላሉ የየትኛውም ሰው ጋር ሊደርስ ይችላል ይሄ ነገር። በክርስቶስ ላይ እምነት ያለው ሰው በነገራችን ላይ ትልቅ የቅድስና ህይወት ባይኖረውም ተአምራትን ሊያደርግ ይችላል። ትልቅ የቅድስና ህይወት ባይኖረው ራሱ እንዳትረሱ፣ ትልቅ የቅድስና ህይወት ላይ ሳይደርስ ራሱ ገና ትልልቅ ተአምራቶች በእርሱ በኩል እግዚአብሔር ሊያደርግ ይችላል። ኦኬ፣ በተለይ አሁን ባለንበት በዚህ ዘመን ኃጢአት በበዛበት በዛ የእግዚአብሔር ጸጋ ይበዛል ተብሎም ስለተነገረ የእግዚአብሔር ጸጋው በዝቶ በሰዎች ውስጥ እግዚአብሔር ተአምራቱን ሊያደርግ ይችላል። አጋንንትን መገሰጽ ሊሆን ይችላል፣ የታመሙትን መፈወስ ሊሆን ይችላል። እንደዚህ አይነት ነገሮችን እግዚአብሔር ሊያደርግ ይችላል። ግን ይህ ነገር ተይዞ ግን እኔ ላድርግ ብለህ ደግሞ አንተ መነሳት የለብን። በጣም የሆነ በጣም ኦብሰስድ የሚሆኑ ሰዎች አሉ በእንትን ላይ በእንደዚህ የመናፍስት የታምራት አይነት ነገሮች ላይ ምናምን እንደዚህ ባድርግ ምናምን አይነት ነገር አትበሉ። እንደዚ በጣም ኦብሰስድ አትሆኑ እንደዚህ አይነት ነገሮች ላይ። ምክንያቱም ሰይጣን ምን አይነት ስራ ሊሰራ ይችላል? ታምር ለእናንተ እያደረገላችሁ ከዛ ላይ ከእግዚአብሔር መንፈስ ይመስላችሁና እሱ ነው የሚጮትባችሁ። ልኝ እንደዚህ ነገር ውስጥ እንዳትገቡ። እግዚአብሔርን ስትቀርቡት እንደው ታምርን ማድረግ እንድችል ምናምን ብላችሁ አትቅረቡት። ሁሌም ቢሆን ልንፈልግ ልንናፍቅ የሚገባው ከጌታ ጋር መኖርን ነው፣ ከእግዚአብሔር ጋር መኖርን ነው። እሱ ነው ትልቁ ናፍቆታችን ሊሆን የሚገባው። በቃ ከክርስቶስ ጋር መኖር፣ ከአንተ ጋር መኖርን ናፍቃለሁ። አከተም ከእሱ ጋር ስትኖሩ የሚገለጥ ነገር ካለም ይገለጣል እንጂ እንደዚህ በጣም እንደ ትኩረት አትስጡ እንደዚህ አይነት ነገሮች ላይ እና በአምላክ ወንድሜ አንተ ቅዱስ ቁርባን ብትቀበል ጥሩ ነው። ቅዱስ ቁርባን ተቀበል፣ አይዞ ምናምን እና ደግሞ ሕክምናም የሚያስፈልገው ነገርም ሊሆን ይችላል። አንተ ፍራቻም ስላለ በዚህ መንፈሳዊ ነገሩን ስንናገር ሕክምና ምናምን የሚባል ነገርም አያስፈልግም እያልን አይደለም። እሱም ብትከታተል ጥሩ ነው እና አይዞ አትፍራ። እግዚአብሔር አምላክ በነገር ሁሉ ከአንተ ጋር ይሁን። አይዞ ወንድሞችንም ደግሞ አውራ ምናምን እየመጣ በዙሪያ ሰው ይኑር። መንፈሳዊ ወንድሞች በተለይ ቢኖሩህ ጥሩ ነው። ቴሌግራም ላይ ካለና ግሩፕ አለን አፖስቶሊክ አንሰርስ ቻት የሚል እዛ ላይ ተቀላቀል። አውራ የሚያወሩ ልጆች አሉ። ቀለል ያለ ወሬ ስለሆነ የሚያወሩት ፍሬንድሊ የሆነ ምናምን። ስለዛ እንደዛ አድርግ። አኪ እንትን የሚለውን መጽሐፍ ቢያንብብ የአቡነ ሽኖዳን ሜይ ቢ የሚጠቅመው ከሆነ ዲያቦሊክ ዋርስ የዲያብሎስ ውጊያዎች ባይዘወይ እሱ መጽሐፍ እዚህ ጋር የሚሰሙ ሰዎችም ያላነበቡ ካለ ቢያነቡት በጣም መልካም ነው። እዚህ ጋር ሱስ መጥቷል እና ያላነበባቸው ወንድሞች እናቶች ዲያቦሊክ ዋርስ ወይም ደግሞ የዲያብሎስ ውጊያዎች ብፁዕ ቅዱስ አቡነ ሽኖዳን መጽሐፍ ብታነቡት በጣም ትጠቀሙበታላችሁ። በጣም እግዚአብሔር ካንተ ጋር አሜን። ክፍል አንድም አለው እሱ መጽሐፍ በጣም እሱ ሪከመንድ የሚደረግ አይነት መጽሐፍ ነው። ለሁሉንም ሰው ይነካል። የአቡነ ሽኖዳ መጽሐፍት እንደምታውቁት የትኛውንም ሰው የሚነካ መጽሐፍ ነው። አንብቡ እናንብብ።
دقم يا نبوه دو بايزي دقم راسو بنا نبوه يطعم اسفر لاجيونا مصعف نبوه ركاش نات بايزي مصعفو يطعم ركاش ماتو منا من برنات ماتو منا من برنات سرزا يطعم ركاش ناندزا وشي تاك عبالو ستي سو دايتون قوان دادا متا ويكو عندي كرتان عندي من دني سمو دمس عندي እዚሁ ላይ ባይሆን ከመጣ አይቀር ያው በዛው ሐሳብ እንዲሰጡን ማለት ነው ይፍቱን ይባርኩን ቀሲስ እንኳን ደህና መጡ ሰላም ለእናንተ ይሁን ወንድሞች ዲያቆናት እንዲሁም ዲያቆናት የሉም እዚህ ውስጥ እንዴት ባለፈው ታርም ያለሁኝ ተገስጨ እና ሁላችሁም ቀጣችሁም ከላይም ያላችሁ የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን አሜን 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 ጥሩ ምክር ነው የተሰጠው በእውነቱ እንደዚህ ያሉት ነገሮች በቤተ ክርስቲያናችን ውስጥ አሁን እዚህ ጋር ዲቴልማ አውራት ትንሽ ከባድ የሚሆኑ ነገሮች አሉ በራሴ እንት ላይ ግን በተደጋጋሚ አስተምር ያውቃለሁ በተለይ እዚህ አጥማቂ ምናምን የሚባሉ ሰዎች በእኛ ቤት ያሉ ይጩፋዎች አሉ በእውነት ለመናገር ይሄ ትክክል ያልሆኑ በጣም በሚያሳዝን ሁኔታ የሚነግዱ ሰዎች አሉና የብዙ ምእመናን ልብ አቅለጣዋል እንደ ሲሞን መሰሪና ይሄ እንደ ደቂቃ ሲቀው ያለ ታምራት በማድረግ ህዝቡንም ያወናብሉ አሉና የወንድማችንም እንትን ከዚያ ጋር የተያያዘ ነገር ሊሆን እንደሚችል ውስጥ እየገመተ ነበርና ምንድነው በታምር የሚመስል ነገር አጋንንት ያሳያል እንደሚታወቀው መልከት የሚመስል ነገር ወይንም ደግሞ የብርሃን መልአክ እስኪመስል ድረስ መልኩን ይለውጣል አይደል የሚለው መጽሐፍ ቅዱስ እና አጋንንት ታክቲካዊ ነው በጣም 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 ሲረኛ ነው መልአክ ሆኖ ይመጣል በጣም ጥሩ ወዳጅ መስሎ ነው የሚመጣው ወደ ሔዋን ሲመጣኮ ዲስከስ ሲወያይ እኮ እንደዚያ ሆኖ ነው የመጣው በጣም ጤነኛ መስሎ ሔዋን ጆሮዋን የከፈተችለት ጥሩ መካር አድርጋ መቀበሏ ነው እና እመቤታችን ድንግል ማርያም በሉቃስ ወንጌል ምዕራፍ 1 ላይ መልአኩ በመጣ ጊዜ እንዴት ያለ ሰላምታ ነው የሚለው ጥያቄዋ ሊቃውንት ሲተረጉሙ ምን ይላሉ ሔዋን እናቴን ያሳተ ይሆንን ብላ ይላሉ እና እንደዚህ ያለ ሰላምታ ምን የመጣላትን ዝም ብላ አልተቀበለችም እና ውዳሴው ምስጋናው በጣም ከፍ ያለ ነው በሷ ላይ የተደረገው የእግዚአብሔር ስራ የሚነከር እንጂ የሚነገር አይደለም የሚደነቅ ነውና ስለዚህ በተለያየ መንገድ አጋንንት እንደዚህ ሰዎችን ይፈትናል ምእመናንም ደግሞ የእንትን አጋንንት አንድ ከመጠቀምበት ሰውን ከመያሸፍትበት አንዱ አካሄድ ሰዎች የሚፈልጉት ነገር ለመረዳት የሚያደርገው ጥረት ነው ምንድነው የሚፈልጉት ብሎ ያጤናል በጣም ረቂቅ የወደቀ ሰይጣን ይሁን እንጂ ረቂቅ ነው በጣም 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 ሲረኛ ነውና የሐሰት አባት ነው የሲራ አባት የክፋት አባት ነው ስለዚህ የያንዳንዳችን ልብ ጤና የሚያስፈልገው ጤና ከሆነ ከጤንነት ጋራ በተያያዘ ይመጣል ሰዎች ደግሞ ከዳንሁኝ እኔ ምን አገባኝ የሚል ምንም ይሁን ምን እየተነገራቸው ዝም ብለው ሆደው የሚደበደቡ ሰዎች አሉ እና እኔ በቤተ ክርስቲያናችን የጸበል ስርዓት እንኳን አለው ለምሳሌ ጧት ዝም ብሎ ሆዶ ጸበል መጠመቅ የለም በቤተ ክርስቲያን ጸሎት ተደርጎ ኪዳን ተደርሶ አለ የለ የጸሎት ስርዓት አለው ያ ተደርጎ ወደ ጸበሉ ተባርኮ ነው የሚደረገው ምንድነው ቀጥታ ያስቀድሱም እነዚህ ሰዎች ሲቀድሱም ሲያስቀድሱም ማነያቸው ቀጥታ ይሄዳሉ ህዝብ ያስለፈልፋሉ እንደዚህ ያሉ ሰዎች እውነት የምነግርህ እገሌ በያሁን መናገሩ ትርጉም የሌለው ነገር ስለሚሆን ብዙን ጊዜ በዚህ ምክንያት ዱላዎች ደርሰውብኛል ከኢትዮጵያ ጀምሮ ወደ 10 አመት ይሆነኛል መቃወም ከጀመርኩ እኔ ደግሞ ማቀው ነገር ነው ማስተምረው እና እንደው ለትምርት እንዲሆናችሁ አንድ ምሳሌ ልንገራችሁ በቆሎ ትምርት ቤት ያለሁኝ ቅኔ ቤት ያለሁኝ የቅኔ መምሩ በሆነ ነገር ይታማሉ እና የሚታሙበት ነገር አላቸው እና ግን ትምርታቸው በጣም ደግሞ ቅኔያቸው በጣም በጣም ዝነኛ ፌመስ ናቸው በቅኔ አንዳንድ ነገሮችን በልጅነት አይምሮ ውስጥ ማያቸው ደስ የማይሉ ነገር ነበሩ እና በኋላ ወላጆችም ወደዛ እንዳልሄድ ከለከሉኝ ሌላ አቅኔ ቤት ቀይሬ ሄድኩኝ ማለት ነውና
ምንድነው የሚያደርጉት ነገር አንዳንዶቹ በቤታቸው ውስጥ የሚያጠምቋሉ የሚገርም ክነት የላቸው እንግዲህ ዝም ብለው ነው የሚያጠምቁት በእንስራ በተለያየቃ ጸበል ያዙ ሰዎች ይመጣሉ ሰዎችን ያስጮሃሉ ያስለፈልፋሉ እግዚአብሔር ያሳይህ ካህን አይደሉም ወይም በቤተ ክርስቲያን ውስጥ አይደለም በቤታቸው ነውና በተዘዋዋሪ አጥማቂ መሳዮች ጠንቋዮች ናቸው በግልጽ ጠንቋይ ነን ብለው ነው እነዚያ ሰዎች የሚያደርጉትና ያንን ወደ ቤተ መቅደስ ይት ከተማው ላይ በተለይ የከተማ ህዝብ የውሃ ስለሆነ ቀን ስለሆነ የሚያታልሉ የገጠር ጠንቋዮች የከተማ ደግሞ አጥማቂ ነን የሚሉ ሰዎች አሉ። ይሄንን በግልጽ በድፍረት ነው የምናገረው። ምክንያቱም የጸበላችንን ቦታ የሚያጠፉ የእንትን ቀበሮዎች ናቸው የወይናችንን ቦታ የሚያበላሹ ቀበሮዎች ናቸው። እነዚህን መከላከል ተገቢ ነው። አንዳንድ ጊዜ በሌሎችን በተእምነት ውስጥ እንደዚህ ያሉትን ሐሳዊ ያንን የሚያጋልጡ ሰዎች በጣም ደስ ብሎ የምደግፋቸው በየትኛውም ቦታ ላይ ምክንያቱም በየትኛውም በተእምነት ላይ ስነ ምግባር የሌላቸው ሰዎች ትውልድን ያጠፋሉ። የጋራ ሀገር አለ እና ከእስልምናውም ከፕሮቴስታንቱም ከኦርቶዶክስም ስነ ምግባር ያለው የሚያምንበትን እምነት ባመነበት ነገር በስነ ምግባር የሚያስኬድ ሰው ሀገርን ጭምር ይጠቅማል። የፕሮቴስታንቶቹ ጨዋ መሆን ለሀገር ይጠቅማል ለሁላችንም ነው የሚሆነው። አለበለዚያ ስነ ስርዓት የሌለው ስነ ምግባር የሌለው ትውልድ ከተፈጠረ ሀገርም ይባል አይኖረንም ቤተክርስቲያንም የሚያቃጥል ክርስቲያኖችን የሚገል አረመን የሚፈጠረው ከዚህ የተነሳ ነው። እና ፕሊስ ይሄንን የምታደምጡ ሰዎች እግዚአብሔር መሐሪ ነው እግዚአብሔር ይቅርባይ ነው። የታመማችሁ ሰዎች በጽኑ ደዌ የተያዛችሁ ሰዎች ካላችሁ መጽሐፍ ቅዱስ ላይ እንደተጻፈው በያዕቆብ መልእክት ላይ የጻድቅ ጸሎት ኃይል ያደርጋል ተጸልዮላችሁ ዘይት ቢቀባችሁ ጸበል ቢረጫችሁ ትፈወሳላችሁ ምንም ጥያቄ የለውም። ነገር ግን የማይፈወስ በሽታ አለ። ያ ጌታ ሐዋርያትን ፈውሱ ለምጻምን አንጹ ብሎ ለሐዋርያ ስልጣን ሰጥቷቸው ሄዱ አይደለ? እና አንድ ወቅት ላይ ግን መፈወስ አልቻሉም። በኢየሱስ ስም ቢሉ በፍጹም ሊወጣ አልቻለም። በኋላ ይክህሉ ፈውሶ ተሎል ልጅን መፈወስ ደቀ መዛሙርት አልቻሉም ብሎ ጠየቀው እና ጌታ አስወጣው አጋንንትን ያን ርኩስ መንፈስ አስወጣው። ደቀ መዛሙርት የጠየቁት ምንድነው ለምንድነው እኛ ይሄንን ሰው መፈወስ ያልቻለው ስልጣን ሰጥተናል ልብ አድርጉ ሌሎችን ፈውሰላ እንደው ባንድ ወቅት ላይ አጋንንት እንኳ በስም ተገዙልን ብለው ደሴ በሰማያቸው በሰማይ ስለተጻፈ እንጂ አጋንንት ስለተገዙላችሁ ደስ አይበላችሁ ማይሆን ፈንጥዝያ ታሳዩ ብሎ መልሷቸው ነበር። እና ይሄንን ለምንድነው መፈወስ ያልቻለው የሚወጣና የማይወጣ አጋንንት አለ ማለት ነው የሚል ጥያቄ ባይመራቸው ተፈጠረና ኮምሽሽም ያረጋቸው ነገር ነው የተፈጠረው። ምንድነው ያላቸው ዝንቱ ዘመድ ይወጽ ዘንበለ በጾሞ በጸሎት ወይም ዘንበለ ጾሞ ጸሎትም ይላል። እንደዚህ ያለው አብሮ አደጋጋንንት ማለትም በጣም የተለማመደ መንፈሳዊ ነገርን የተለማመደ አጋንንት አለ። እነዚህ አላጋንንት በኢየሱስ ስም ብቻ አይወጣም። አንዳንድ ጊዜ ምን ያስፈልጋል አለ ጾምም ያስፈልጋል ጸሎትም ያስፈልጋል። እና ይሄ የሚያሳየው ምንድነው አንዳንድ ሰዎች ልክ አንድ ሳምስ ከተጠምቀል ሄድ ብለው ይሄኑና ቀጠሮ ይዘው ነው የሚሄዱት። ዲያብሎስ ደግሞ የሚሉትን ነገር ይረዳል ስለዚህ ያደባል ቶሎ አይወጣም። ወስኖ በእምነት መሄድ ያስፈልጋል። ጸወተ ቦታ ላይ ሰደድ ቀጠሮ መያዝ የለብንም። በቃ ሳልድን አልመለስም ብሎ አንድ ሰው አምኖ መሄድ አለበት። አለበለዚያ አጋንንት ምንድነው ይጸናበታል ይቆይበታል። ጾምና ጸሎት የሚያስፈልገው ገርል የሚያስፈልገው አለ በገርል መቀጥቀጥ አለበት እንዲወጣ ማለት ነው። ሌላው ደግሞ ሁሉም አይወጣም ደው የዘእሴት የሚባል አለ። ሁሉም በሽታ የግዴታ መፈወስ የለበትም። እንደ ቅዱስ ጳውሎስ ያለ ህመም አለ እና ከኔ እንዲወገድ ጌታ ለመንሁት ይላል ጳውሎስ። ድውይን የሚፈውስ ለምጻምን የሚያነጻ የነበረ ትልቅ ሐዋርያ ነው ግን እሱ ታማሚ ነበር። እያንዳንዱ ሐዋርያት አንዳንድ በሽታ ህመም አለባቸው ነበረባቸው። ያዕቆብን ብንወስደው እንደ ግመል ነበር እግሩ ያብጥበታል። ከገርሉ ጽናት ደግሞ የተነሳ ብዙ የተቀጠቀጠ ነበር ይባላል እና ቅዱስ ጴጥሮስም የራስ ፍልጠት አለበት። ጳውሎስም ይሄንን ሲለምን ምን ያለው ጸጋዬ ይበቃሃል ኃይሌ በድካም ይፈጸማል አለኝ። በቃ እንግዲህ እንደው መጎሰሚያ ሰይጣን ተሰጠኝ እኮ ነው የሚለው ቅዱስ ጳውሎስ ሰይጣን ብሎ ጠርቶ ማለት ነው። ደዌ ዘእሴት የሚባል አለ ማለት በረከትን የሚያሰጥ ከእግዚአብሔር ዘንድ እንደ ትሩፋት እንደ ገርል እንዲቆጠርልን እንደ ኢዮብ ያለ ነገር አለ። እንደዚህ ያለ በሽታ እንደ ኢዮብ ያለው ፈተና የእግዚአብሔር ወዳጅ መሆንና ለመሆኑን ሊያስታውቅ የሚመጣ አለ። እንደ ቅዱስ ጳውሎስ ደግሞ እንዳይታበይ የሚያደርግ ነገር አለ። ስለዚህ ሁሉንም በሽታ
እንደው የሚመጣበት ብዙ ማመሙ ለጻድቃን እኮ ተው ዳዊት እኮ ይላል የጻድቃን ህመማቸው መከራቸው ብዙ ነው ይላል ምን ማለቱ ነው ምን ማለቱ ነው መታመም እኮ የኃጢአት መልከት አይደለም የስጋ ዳው እንደ ብሉይ ኪዳን የለምጽ መልከት ሆኖ ሊቆጠር አይችልም እና እውነት ነው በመቅሰፍ ደዌ ዘመቅሰፍት አለ በኃጢአት ምክንያት የሚመጣ አለ ግን እንደው አይነ ስውር ሆኖ የተወለደው ሲጠይ በማን ኃጢአት ነው ሲባል በማንም አይደለም የእግዚአብሔር ክብር ይገለጥበት ዘንድ ነው ብሎ ሲመልስ እናያለን አንዳንዶቹ የእግዚአብሔር ክብር እንዲገለጥባቸው አንዳንዶቹ ደግሞ እንዳይመኩ የሚሰጥ ነገር ስላለ ዝም ብሎ መቃተትና ከህገ ቤተክርስቲያን ውጭ ሆነ ኢ መጽሐፍ ቅዱሳዊ የሆነ ስርዓትን ተከትሎ መሄድ ምእመናን አያሳርፍም ቢያድነኝም ያድነኝ ብሎ ጠንቋይ ቤት መሄድ ትክክል አይደለም ምልክት እኮ ሊያሳይ ይችላል አጋንንትም እኮ ያንን ሊያደርግ ይችላል በቃ አጋንንት ምንድን ነው የሚያደርገው ሲጫወትበት ነበረ ፖዚሽን ካስቀየረው በኋላ ማለትም ከእምነቱ ከወጣ በኋላ የተወሰነ ጊዜ እረፍት ሊሰጠው ይችላል ይሄ ታክቲክ ነው አያችሁ አጋንንት እረፍት ስለሚፈውስ አይደለም ጠንቋይ ስለሚያድን አይደለም ግን ምልክት ያሳያል የዳነ ሊመስል ይችላል እና እንደዚህ ያሉት ነገሮች ስላሉ ምእመናን ጠንካራ ብትሆኑ እንደው እህተ ማርያም የምትጎተታችሁ እንደተባለው ይሄ ደግሞ አንድ ተነሷል ደግሞ ይሄ ማን ነው የሚለው ፍቅር ሲስም ነው በጣም ስንት ይሄ በጣም ሊያሳዝነን ይገባል እብዶች ሳይኮሎጂካሊ የተጎዱ የአእምሮ ችግር ያለባቸው ሰዎች የሚጎቱት ህዝብ በጾም የሚያስፈሉ ህግና ስርዓት የሚያስቀይሩ ሰዎች ሲመጡ ቆም ብሎ መጠየቅ ከየትም ፍጪው ዱቄቱን አምጪው እኔ የክርስትና ጥቅስ ሊሆን አይችልም ምንም ይሁን ልፈወስ እንጂ ምንም ይሁን ምን ልገንዘብ ላገኝ እንጂ ተብሎ የሚከሄድበት አካሄድ አጋሪንታዊ አካሄድ መሆኑን መረዳት ያስፈልጋልና ራእይም ሊያሳይ ይችላል ማለትም የሆነ ቅዠት እኮ አለ ቅዠት ምን ነው አለ እኮ አይደለ የሆነ ህልም ወይንም ራእይ ያልሆነ ቅዠት አጋንንት በሌሊት የሚያሳየው መጥፎ ነገር አለ እና ብዙ ዲቴል መሄድ ይቻላል ጥንቃቄ ብታደርጉ እንደዚህ ካሉ ህግ አፍራሾች አንድ ነበሩ ሁላችን ዝነኛ የሆኑ ሰው ሲያጠምቁ የነበረ እና የሚያጠምቁት የሚገርመው ያለ ክህነት ነበር በኋላ ክህነት ሳይኖሮት እንዴት ያጠምቃሉ ሲባሉ ስማቸውን አልጠራም አንድ ሊቀ ጳጳስ ከሳቸው ሲያጠምቁ ከነበረበት ከአምስት ዓመት በኋላ ጳጳስ የሆኑ አባት ጋር ሄደው ቅስና መጡ አሁንም ያንን ውንብድና እየቀጠሉበት ነው ያሉት ማለት ነው እና እነዚህ ነጋዴዎች ናቸው ይቅርታ እዚህ ውስጥም ደጋፊዎች ካላችሁ አም ሶሪ በጣም ይቅርታ በእውነት ይቅርታ ግን እውነት ስለሆነ ነው ስለማትድኑበት ነው ክርስትና እውነትን መናገር ስለሆነ ነው እኔ ምንም የሚጎልብኝ ነገር ኑሮ አይደለም ይህንን የምለው ስህተት ስለሆነ ነው እኔ በክርስቶስ ማመኔ ሞትም ቢሆን ጥቅም ስለሆነ ነው በቃ መሞት ካለብኝ ለዚህ እኮ ነው ሰማይትነት እኮ የሚመጣው እኮ በክርስትና የምክንያት የሚመጣ የስጋ ደዌ አይደለም ከዚህ በላይ አንገትን ስጥ የሚል ከመጣ መስቀሉን መሸከም ለእኔ ጌጤ ነው ኃይሌ ነው ክብሬ ነው ሞትም ቢሆን ለእኔ ክርስቶስ ጥቅም ነው ያለው ቅዱስ ጳውሎስ እመኒ ሞት ለእግዚአብሔር ንመውት ወመኒ ሀየው ለእግዚአብሔር ናዩ ምን ሞት ለእግዚአብሔር ብንኖር ለጌታ ነን ወመኒ ሞት ነው ወመኒ ሀየ ነው ለእግዚአብሔር ነን ምን ሞትም ብንኖርም እኛ ለጌታ ነን ተብሎ ተጽፏል እና በሚሞተው ስጋችን ኃጢአት አይንገስብን እንደዚህ ማድረግ የለብንም ልንጠነቀቅ ይገባል ማለት እፈልጋለሁኝ አይ ቲንክ አስረዘምኩት መሰለኝ ቄስ ነገር ይቅርታ ይደረግልኝ አክሊል ደስ የሚል ገለጻ ነበረ እግዚአብሔር ያክብርልን ቃሉ ይተሰማልን ቀሲስ በጣም እናመሰግናለን እግዚአብሔር ያክብርልን እሺ ጋይስ ያው እንግዲህ አንድ ሰው አስቀምጠናል እስቲ ተቀበሉት አንዳችሁ ደግሞ ዳዊት የሚለውን ወንድማችን ዳዊት ሰላም ለአንተ ይሁን እንኳን ደህና መጣ ሰላም ዲናችሁ ቀሲስ ይባርኩኝ ይፍቱኝ አቡ አለ እሺ እግዚአብሔር ይባርክ አሜን አሜን እንዴት ናችሁ አኬ ጋዲሳ አቡ እዮባ ዮሐድ ሁላችሁንም ወዳችኋለሁ አንድ ጥያቄ ነበረኝ ዮሐንስ ወንጌል ምዕራፍ 5 ላይ ምዕራፍ 5 ቁጥር 19 ላይ እውነት ላችኋለሁ ወልድ ከራሱ ብቻ ምንም ሊያደርግ አይችልም አብ ሲያደርግ ያየው ነው እንጂ ወልድ አብ የሰራውን ያንኑ እንዲሁ ይሰራል አብ ልጁ ይወዳል የሚሰራውን ሁሉ ያሳየዋል እያለ ይቀጥላል ወደ ታች ሲዘረዘር ማለት ነውና ትንሽ ኮንፊውዝ ስላደረገኝ ነው እዚህ ላይ ማለት ያው
ምን ወልድ የሚሰራው አብ ሲያደርጋ ይሁን ብቻ ነው ስለሚል አዩን ማለት ታምር ያለው ሚስጥረ ስላሴ ምናም ነገር ያንተን ኮርሶች ወስጃሉ ግን ይሄንን ሳነበው ሆነ ኮንፊውዝድ አደረገኝ ክርስቶስ በልጁ አይደለ አብ በልጁ አይደለ ፍጥረትን የፈጠረው ጳውሎስም እንደሚለን ሶ አብ የሚሰራውን ያንኑ ሲል የሆነ ቻስቲ ብሪፍ አርግልኝ እኮስ ካሜራ አንጻርን ያልገባ ወልድ ካብ ያንሳል የሚለውን ነገር አያሳይም ወይ ነው ወይስ አይመለ ምን ይያላችሁ እንደሆነ እዚህ ጋር አልገባኝም ለምን ይሄንን ይያል እንደሆነ ምን ይያላችሁ እንደሆነ ባጭሩ ለማስቀመጥ ያለ እንግዲህ ዮሐንስ ወንጌል ምዕራፍ 5 ማለት እንደምታውቀው የመጻጉ ታሪክ አለ አይደለ ከላይ እና ያንን ያልጋ ቁራኛ ሰው ጌታችን ኢየሱስ እንዲፈወስ ያደርጋል ተነሳና አልጋ ተሸክመ ይሄዳለው አልጋውን ተሸክሞ ይሄዳ ግን ሰንበት ነበርለቱ ስለዚህ አይሁዳውያን ተቃወሙ አይ ይሄንን ያደረገው የፈወሰኝ ሰው አልጋን ተሸክመ ይሄዳለኝ ብሎ ተናገረ መጻጉ ማለት ነው እና እንደዛ ብሎ ተናገረ እና ይፈልጉት ነበር ሲፈልጉት ለምን በሰንበት ይነገር ታረጋለ ብለው ይፈልጉት ነበር ጌታችን ግን መለሰላቸው ምን ብሎ ዮሐንስ ወንጌል ምዕራፍ 5 ቁጥር 17 ላይ አባቴ እስከዛሬ ይሰራል እኔም ደግሞ እሰራለሁ አላቸው አያ አሁን ከዚህ ይጀምራል ማለት ነው ኦኬ አባቴ እስከዛሬ ይሰራል በሰንበት ለምን ሰራህ ነበር ያሉት ኦኬ በሰንበት ለምን ሰራህ ሲባል ጌታችን ኢየሱስ ማለት አብ ሰራና ሰባተኛው ቀን አረፈበት ተባለ አረፈበት ሲባል ምንም አይነት ስራ የለም ማለት ግን አይደለም ማለት ፍጥረቱ ኦፍ ኮርስ አቆጣል ግን ራሱን የተፈጠረውን ፍጥረት ራስኩ ማስቀጠል ራስኩ ስራኩ ነው ስለዚህ ይሄም እግዚአብሔር ስራ ነው እግዚአብሔር ባይመግብ ባይጠብቅ ኦፍ ኮርስ ማለት ዓለም ሊቀጠል አትችልም ስለዚህ ምን አለ ጌታ ኢየሱስ አባቴ እስከዛሬ ይሰራል እኔም ደግሞ እሰራለሁ አለ እንደዚህም የሚያዝ አይደለም እኔ ራሴ ከአባቴ ጋር ኮንሰብስታንሻል ነኝ ኦኬ አንድ ነኝ ይላል ከአባቴ ጋር አብሬ የምሰራ ነኝ ነው ከናንተ ተለይቼ እንደዛ ነው ሐሳቡ ለዛ ነው ምን የሚለው ቀጣዩ ጥቅስ ቁጥር 18 ላይ ዮሐንስ ምን አለ እንግዲህ አለ ሰንበትን ስለሻረ ብቻ አይደለም ይልቁንም እግዚአብሔርን ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ አይሁን ሊገርሙት ይፈልጉት ነበር አለ ራሱን ከእግዚአብሔር ጋር ምን ብሎ አስተካክሎ እግዚአብሔር አባቴ ነው ስላለ የገዛ አባቴ ነው ስላለ አይሁን ሊገርሙት ይፈልጉ ነበር አለ አንተ ከተቀሰጠ ጥቅስ ከፈብል ያለው ይሄ ነው ስለዛ ምንድነው ራሱን ከእግዚአብሔር ጋር አስተካክሏል ይላል ነው ዮሐንስ ራሱን ቢሆን ለዛ ደግሞ ሊገርሙት ፈልጉ ነው አሁን ራሱን ከእግዚአብሔር ጋር አስተካክሏልና እሱ ነገር በደም ግልጽ አደረገላችሁ ጭራሽ ሊገሉት ሲነሱ ምን አላችሁ እነት ላችኋለሁ አብ ሲያደርግ ያየው ነው እንጂ ወልድ ከራሱ ምንም ሊያደርግ አይችልም አለ ኦኬ አብ ሲያደርግ ያየው ነው እንጂ ወልድ ከራሱ ምንም ሊያደርግ አይችልም ሚኒንግ አብ የሚያደርገው ነገር አለ አይደል አብ የሚያደርገውን ያንኑ ያደርጋል እንጂ ማለት አብ የሚያደርገው ነው እንጂ አብ ከሚያደርገው ውጪ ከራሱ ሌላ ነገር የሚያደርገው ነገር አለ ወልድ ሌላ ከአብ የተለየ ነገር ሊያደርግ አይችልም ኦኬ ከአብ የተመልከት አብ አለ ወልድ አለ ወልድ ከአብ የተለየ ነገር በራሱ እንዲው አያደርግም አብ ሲያደርግ ያየው ነው እንጂ ወልድ ከራሱ ምንም ሊያደርግ አይችልም ከምን ከራሱ ሆነ ሌላ ነገር ማድረግ አይችልም አያደርግም አብ የሚያደርገውን ብቻ ነው የሚያደርገው ግን አብ የሚያደርገውን ምን ያህሉ ነው የሚያደርገው ወልድ አብ የሚያደርገውን ምን ያህሉ ነው የሚያደርገው ያንኑ አብ የሚያደርገውን ምን ያህሉ ሁሉ ቀጣዩ እንደዛ ነው የሚለው ምን ይላል ቀጣዩ ጥቅስ አብ የሚያደርገውን ሁሉ ያንን ደግሞ ወልድ እንዲሁ ያደርጋል ይላል ያ የሚያደርገውን ይላል ወይም ያ የተባለው አብ ነው አብ የሚያደርገውን ሁሉ ወልድ ደግሞ ያንን እንዲሁ ያደርጋል አሁን ተመልከት ምን አይነት አንድነት እንዳለ አብ የሚያደርገውን ብቻ ነው ወልድ የሚያደርገው አብ የሚያደርገውን ሁሉ ደግሞ ወልድ ያደርጋል አብ የሚያደርገውን ጠቅላላ እያንዳንዷን ነገር ወልድ የሚያደርገው ሆነ ከአብ የተለየ ደግሞ ሌላ ነገር የማያደርግ ሆነ በሁለቱ መካከል ያለውን አንድነት ያሳያል እና አርጌንስ እዚህ ጉዳይ ላይ የክብሩ ነጸብራቅና የባህሉ ምሳሌ የሚለውን አንስቶ ይህንን የሚያጣቀስና ይህንን የመጽሐፍ ውስጥ ጥቅስ የሚያጣቀስና ይላል ልክ በመስታወት ፊት ስንቆም ያለውን የኛን ይላል ለምሳሌ እኔ አሁን በመስታወት ፊት እንዳሉ ላስብና ካሜራ ፊት ነኝ እኔ አሁን እዚህ ጋር እጄን ሳነሳ እዛ ጋር የኔ ረፍ እንግዲህ ቪዲዮ ውስጥ ማለት ነው እኔ የማደርገውን ያደርጋል ኦኬ ሶ እኔ የማደርገውን ብቻ ነው የሚያደርገው እዛ ጋር ያለው ቪዲዮ ውስጥ ያለው አክሊል እኔ እዚህ ጋር ፊዚካሊ ካለው አክሊል የተለየ ምንም ሊያደርግ አይችልም ሌላ ነገር ማድረግ አይችልም በራሱ ምንም ነገር ማድረግ አይችልም እኔ የማደርገውን ሁሉ ግን እሱም ያደርጋል
እና ምንድነው አንድነትን ያሳያል ስለዚህ አሁን ይሄ የሚያሳየው አንድነትን ወልድ ካብ እንደማያንስ አብ የማድረግ የሚችል ሁሉ ወልድ ማድረግ እንደሚችል ስለዚህ ሲሰራ የሚሰራው ያንድነት ስራ ነው ያንድነት ስራ ነው ሐሳቡ እንደዛ ነው ስለዚህ ቅሲ ብሎኩ ይናገራል ቁጥር 21 ላይም አብ ሙታንን እንደሚያስነሳ ህይወትን እንደሚሰጣቸው ወልድም ደግሞ እንደዚሁ ለወደደው ለፈቀደው ህይወትን ይሰጣል ይላል አብ እንደሚሰጠው እንዲሁ ደግሞ ወልድም ለወደደው ለፈቀደው ህይወትን ይሰጣል ስለዚህ ሰዎች ሁሉ አብን እንደሚያከብሩት ወልድን ደግሞ ያከብሩ ዘንድ ፍርድ ሁሉ ለወልድ ሰጠው እንጂ አባ አንድ ሰው እንኳን አይፈርድም ተባለ እና ሰዎች ሁሉ አብን እንደሚያከብሩት ነው ወልድንም ሊያከብሩት የሚገባው አየህ የክብርም እኮ ልዩነት አለ ለምሳሌ እመቤታችንን እናከብራታለን ግን አብን እንደምናከብረው እመቤታችንን አናከብርም ወልድን ግን አብን እንደምናከብረው ነው የምናከብረው ለምን አብ የሚያደርገው ሁሉ ወልድም ደግሞ ያንኑ እንዲሁ ስለሚያደርግ ነው ሐሳቡ አንድነታቸው የሚያሳይ ነው ሁለት አካላት ናቸው ግን ኮንሰብስተንሻል እንደሆነ አኪ ሜቢ እዚህ ላይ አንዲት ነገር ለመጨመር ቃልዮት ያሰማለን ለወንድማችን ዳዊት ያው ብዙ ጊዜ ያው እዚህ ጥቅስ ላይ ስፔሲፊካሊ ይመጡና አንዳንዴ እንደዚህ አይነት ጥያቄ ለሚያነሱ ሰዎች ቴክስቱ ነው ለምሳሌ እነሱ ያው እነሱ ዳይሬክትሊ ቴክስቱን ወስደውስ ነው አይደል እንደዛ የሚሉት ቴክስቱ ነው ቀጥታ ጥሬ ቃሉን ንፍታው ከተባለ አውዱን ይዘን ካልፈታ ነው ምን አይነት ነገር ምን አይነት ሴንስ ይዞብን ይመጣል መሰለ እነተነት ላቻው አብ ሲያደርግ ያየው ነው እንጂ ወልድ ከራሱንም ሊያደርግ አይችልም ይሄንን አሁን ጥሬ ቃሉን ቀጥታ ንፍሰር ከተባለ አብ ዓለማትን ፈጥሮ ለወልድ ያሳየዋል ወልድ ደግሞ አብ ሲያደርግ ያንን ያይና ዓለማትን ይፈጥራል ወደሚል አይነት ኮንክሉዥን ነው የሚያደርሰው አሁን ሌላ ቤተ እምነት ሙስሊሞችም ጆቫዊትነቶችም እንደሚያነሱት ካልተሳሳትኩ እንደውም ቅዱስ ጎርጎሪዮስ መሰለኝ ካልተሳሳትኩ እንደዚህ አይነት አርጊመንት ያነሳል ይሄንን እንደዚህ እንመልከተው ከተባለ አብ ዓለማትን ይፈጥራል ከዛ በኋላ ወልድ ደግሞ አብ ዓለማትን ሲፈጥራ አይቶ ዓለማትን ይፈጥራል ወደሚል አይነት አብ ሲያደርግ ያየው ነው የሚለውን ቃል በቃል ንውሰድ ከተባለ ከላይ ጀምሮ አውዱን ፈተን ካልመጣል እና አብ የሆነ ነገር ፈጥሮ ለወልድ ያሳያል ወልድ ደግሞ ያንን አይቶ ድጋሚ ይፈጥራል ወደሚል አይነት ኮንክሉዥን ያመጣልና ከላይ ጀምሮ ኮንቴክስቱን ይዞ ከላይ ጀምሮ ከቁጥር 17 ጀምሮ ኮንቴክስቱን ይዞ መጥቶ መረዳቱ ከዛ አንጻር ነውና አኪያውን ያልኩ ሐሳብ ላይ ያው አብን እናከብረው ዞሮ ዞሮ ወርሺፕ አይደለ አብን ሰዎች አብን እንደሚያከብሩ ከተባለ አብን እናከብረው በአምልኮ ነው ባይ ዘ ወይ ከዛውጭ በምን እናከብረዋለን በወርሺፕ ነው ለአብ ወርሺፕ ነው አብን ደግሞ በወርሺፕ እናከብረው ከሆነ ዞሮ ዞሮ ወልድም ደግሞ አብ እንደሚከበር መከበር አለበት ከተባለ ወልድም አት ዘ ሴም ታይም ደግሞ ወንድማችን ዳዊት ወርሺፕ ነው የሚሰጠውና ስፔሻሊ የዮሐንስ ወንጌል ላይ መጽሐፍ ቅዱስ በሙሉ አውዱን በተበቀ መልኩ አንደርስታንድ ማድረግን መለማመድ አለብን የሆነ ጥቅስ ላይ ብቻ ይደን ሳይሆን ያንን ጥቅስ ስፔሲፊካሊ ያንን ጥቅስ ላይ ስቲክ የሚያደርጉ ሰዎችም ደግሞ እነሱ ላይ መልሰው ባክፋየር የሚያደርጉ ነገሮች ስለሚኖሩ ነው ይሄን ለማለት ያከለው እናመሰግናለን ዳዊት ጥያቄው ከተመለሰል ቃል ይተሰማልኝ አይ እኔ ምስቲክ ለማድረግና ቃል ለመቁጠር አልነበረም ግን ካርሎስ ምን ማድረግ አይችልም የሚለው ቃል ለምንድነው እናም ብዬ ነበር አሁን በደም ተመልሶልኝ ተመስክን ባይ ዘ ወይ ዳዊት እዚህ ጋር ሜቢ ለሚሰሙ ሰዎችም የዮሐንስ ወንጌል ላይ ብቻ ሳይሆን ብዙ ቦታ ላይ ጌታችን በወንጌላት ላይ መጽሐፍ ቅዱስ ላይ ከራሴ ምንም ላደርግ አይችልም እያለ በጣም በተደጋጋሚ የሚናገረው ምንድነው አንድ ስቴትመንት ሜድ ማድረግ የፈለገው ስቴትመንት አለ ጌታችን ኢየሱስ ክርስቶስ ለሚሰሙ ሰዎች እሱ ምንድነው ከእግዚአብሔር እንደመጣ ነው ከአብ ወጥቶ እንደመጣ ለማሳወቅ ስለፈለገ ከአብ የተለየ እንዳልሆነ ለማሳየት ስለሚፈልግ ነው ባይ ዘ ወይ ከራሴ እንዲማረግ አልችልም እያለ በተደጋጋሚ ብዙ ቦታዎች ላይ እንዲሚናገረው ለምንድነው ከአብ የተለየ ያለመሆኑን ለማሳየት ነው ከአብ ጋር አንድ መሆኑን ወይም ደግሞ ከአብ ወጥቶ መምጣቱን ለማሳየት ነው እንጂ ይሄ ፓወር እንዲምንለው በመፍጠርም እንደምታውቀው ቀደም አንተም እንዳልከው እግዚአብሔር አብ በልጁ በኢየሱስ ክርስቶስ ነው ዓለማትን የፈጠረውና ከዛ አንጻር ነው ጌታችን ኢየሱስ ክርስቶስ ኦዲየንሱን ያማከለ እዛ ቦታ ላይ አይሁዶች እግዚአብሔር አብ ነው አይደል አባታችን እግዚአብሔር አብ ነው አምላካችን ብለው ጭንቅላታቸው ላይ ሳሉትና እናንተ አምላካችን የምትሉት ከሱ ነው የመጣውት ሚሊዮን ስቴትመንት ሜድ ማድረግ ስለሚፈልግ ጌታችን ኢየሱስ በተደጋጋሚ ከራሴ እንዲል አድርጋልችልም ከራሴ የሚለው ከእግዚአብሔር የተለየ አካል አድርገው እንዳያስቡት ነው ኦኬ ከሌላ ቦታ የመጣ አድርገው እንዳያስቡት ከዛ አንጻር ነው እነዚህ ንግግሮችንና መጽሐፍ ቅዱስን ስፔሻሊ ዮሐንስ ወንጌል ጥንቃቄ ይፈልጋል አውዱን እየጠበቅን ነው ማንበብ ያለብን የሆነ ጥቅስ ላይ ብቻ ቆመን ማየት ሳይሆን አውዱን በጠበቀ መልኩ ነው ማንበብ ያለብን ለማለት ነው እሺ አመሰግናለሁ አንድ ጥያቄ ልጫ ሐሳብ ላይ እሺ ዲቫ ተጠይቃለ አንዲት ሐሳብ ብታለስተና ወደ ጥያቄ ተሄዳለ የዮሐንስ ወንጌል አጻጻፉ ብዙ ጊዜ አይሁዶች ለሚጠይቋቸው ወይም ደግሞ ለሚረዷቸው መረዳቶች ብዙ ክፍሎች ተመልክተን ከሆነ ዮሐንስ ወንጌል ምዕራፍ 7ም ዮሐንስ ወንጌል ምዕራፍ 12ም የአይሁዶች መረዳት ትክክል ካልሆነ ቅዱስ ዮሐንስ እዛው ዝቅ ብሎ አርሟቸው ነው የሚሄደው። እዚህ ክፍል ላይ አይሁዳውያን የተረዱበት መረዳት
ቅዱስ ዮሐንስ ለክ እንደሆነ ሲያስረግጥ ምን ብለው ይናገራል? ምክንያቱም እነሱ ምን ብለው ተረድቷል? ክርስቶስ ኢየሱስ ያንን ለምጻም ሲያድነው ምን ብለው አሰቡ? ስለዚህ ሰንበትን በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገሉትም ይፈልጉ ነበር አለ። ኢየሱስ ግን አባቴ እስከዛሬ ይሰራል እኔም ደግሞ እሰራለሁ ብሎ መለሰላቸው። እንዲህ ብሎ ሲናገራቸው አይሁዶች የተረዱት ራሱ ከእግዚአብሔር ጋር አስተካክሎ አምላክ ነኝ እያለ እንደሆነ ኦፍኮርስ ተረድተዋል። እና ቅዱስ ዮሐንስ የእነሱ መረዳት ልክ እንደሆነና ክርስቶስም የምርም ከአባቱ ጋር የተካከለ በባህሪ የመሰለ እንደሆነ እየተናገረ እንደሆነ ሲያጸናላቸው ሲያጸናው ማለት ነው ምን ብሎ ይናገራል? 18 ላይ እንግዲህ አለ ሰንበትን ስለሻረ ብቻ አይደለም፣ ሰንበት ሻረ ብቻ አይደለም፣ እሱ መሻሩ ብቻ አይደለም፣ ሌላስ? ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ፣ ራሱን ከማን ጋር አስተካክሎ? ከአባቱ ጋር፣ ከአብ ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገሉት አብዝተው ይፈልጉ ነበር። ስለዚህ ይሄን ብቻ ስላደረጋለን፣ ነገር ግን ራሱ ከማን ጋር አስተካክሏል ነው እያለ ያለው? ከእግዚአብሔር ጋር አስተካክሏል። እዚህ ክፍል ላይ ሙሉ ለሙሉ ስንመለከት ከእግዚአብሔር ጋር ራሱን ወይም ከአብ ጋር እኩል መሆነ ቅድም አኬ እንዳለው ኮንሰብስቴንሻል መሆኑ የተካከለ መሆኑን እየተናገረ እየገለጸላቸው ነው። እንደውም አንድምታችን ቁጥር 22 ላይ ያለው ቅድም ስለገለጹት ከላይ ያለው 22 ላይ ያለው ሰዎች ሁሉን አብ እንደሚያከብሩት ወልድን ያከብሩት ዘንድ ፍርድ ሁሉ ለወልድ ተሰጠው፣ አብ በአንድ ሰው እንኳን አይፈርድም ይላል። እዛ ሰጠው የሚለውን ይዘን ወይም ደግሞ አብ ሲያደርግ ያየውን እንጂ ወልድ ከራስ አንዳች አያደርግ የሚለውን ይዘን ኦኬ፣ ስለዚህ አብ የሚያደርገው እያየ ነው የሚያደርገው ምንል ከሆነ እዚህ ጋር ወልድ ይፈርዳል እንጂ አብ በአንድስ እንኳን አይፈርድም ስለተባለ፣ ስለዚህ ፍርድ አብ አይፈርድም ወደሚል ኮንክሉዥን ይወስደናል። ሶ አብ በአንድስ እንኳን አይፈርድም ሲል ኦፍኮርስ ምንም ፍርድ አይመለከተውም፣ ፍርድ የወልድ ብቻ ነው እያለ ከአብ ተለይቶ ነው የሚፈርደው ማለትም አይደለም። ሰው መጻሕፍትን በምልአት መረዳት የግድ ያስፈልጋል ለማለት ነው። ቃልዮት ያሰማልን ሁላችሁንም። አይ እንደ መልሱ ጥሩ ነው የተመለሰለት፣ ምንም ጥያቄ የለውም። ግን እንደዚህ ያሉ ጥያቄዎች ሲነሱ ከታችም ያላችሁ ሰዎች አይምሯችሁን የሚይዝ ነገር ሲኖር፣ የሚያስጨንቃችሁ ነገር ሲኖር ቶሎ ብላችሁ የራሳችሁን ውሳኔ ከመወሰን ይልቅ ወይንም ደግሞ ያን ነገር ቢውልድ እያደረጋችሁ አይምሯችሁ ላይ ጥርጣሬን እያሳደጋችሁት አትምጡ። ምንድን ነው ማድረግ ያለባችሁ? አንደኛው አሁን ወንድማችን እንዳደረከው ዳዊት እንዳደረከው መምህራንን መጠየቅ ነው። ሁለተኛ ግን እንደዚህ ያሉት ነገሮች ሲፈጠሩ የእኛ የቤተ ክርስቲያን መተርጉማን ምን ብለው ተረጎሙ የሚለውን የትርጓሜ ወንጌልን ማየት፣ አንድምታዎች የትርጓሜ ወንጌል አለ፣ እሱን ማየት። ሌላው የዮሐንስ ወንጌል የተለያዩ መምህራን ምን ብለው ይሄንን አብራሩት የሚለውን ያችን ሀሳብ ማየት መረዳት ጥሩ ነው። እንደተባለው ግን ኮንቴክስቱን ከመጀመሪያ ጀምሮ አንድን ምዕራፍ ሙሉውን ማንበብ ጤናማ ያደርጋል። በተለይ ጥያቄ እንደዚያ ነገር ሲፈጠር ከመጀመሪያ ቁጥር ጀምሮ እስከ አንዱን ምዕራፍ ከመጀመሪያው ጀምሮ፣ አንዳንዱ እንደውም የተያያዘ ነገር አለው በማግስቱም ብሎ የሚጀምር ሊኖር ይችላል። የሆነ ምዕራፍ ላይ በስምንተኛው ቀን ወአመ ሰሙን ዕለት ብሎ የሚጀምር ሊኖር ይችላል። ያ ማለት ኦኬ፣ ከኋላ ያለውን ማየት ነው። ለምሳሌ በፊልጶስ ቂሳርያ የተደረገውን ነገር ጌታ የሰው ልጆች ማን እንደሆነ ይሉታል የሚለው ታሪክ ቀጥሎ ወደ ደብረ ታቦር ላይ ሲወጣ ተያያዥነት ያለውን ነገር ታያላችሁ። ሙሴ ነህ ያሉት እዚያ ጋር ሙሴ ሲመጣ፣ ኤልያስ ነህ ያሉት እዚያ ጋር ኤልያስ ሲመጣ ታያላችሁ። እና እንደዚህ ያሉት ነገሮች ሲኖሩ ከመጀመሪያው እስከ መጨረሻው ማየት መረዳት ተገቢ ነው ብዬ አምናለሁኝ። እና በቅዳሜ ቀን እንግዲህ ያ በመጠመቂያ ቦታ እኮ በሽተኞች እዚያ የሚጠባበቁት የእግዚአብሔር መልአክ ውሃውን ሲባርከው ወይም ሲያናውጠው እንደ መጽሐፍ ቅዱስ አጻጻፍ ማናወጥ ማለት ውሃ በአይን ስለማንትን ይሄ መልአኩ ሲባርከው ስለማይታይ እንጂ ይሄ መናወጥ የሚለው የውሃውን እንቅስቃሴ ማየት ነው። ዮሐንስ ወንጌል ምዕራፍ 3 ላይ ነፋስ ሲነፍስ አይታይም፣ ግን እጽዋትን ሲያወዛውዝ በአዋራን ሲያስነሳ ነፋስ መሆኑ እንደሚታወቀው ሁሉ ጥምቀቱም ሲባረክ መባረኩ የሚታወቀው በመወዛወዙ ስለነበረ ነው። ስለዚህ በሰንበት መፈወስ፣ በቅዳሜ ሰንበት መፈወስ በብሉይ ኪዳንም ቢሆን የተከለከለ አልነበረም። መጻጉዕ ይጠባበቅ የነበረው በቅዳሜ ቀን ነው። ግን እርሱ ደግሞ ወስዶ ውሃው ላይ መጨመር አይጠበቅበትም።
የእግዚአብሔር ማዳኑ ብዙ መሆኑን እናያለን። ስለዚህ ተነስተህ አልጋህን ተሸክመህ ሂድ፣ መጠመቅ ሰው ላለው ሰው ሆዶ ተጠምቆ ይድናል። ሰው ያለው ሰው ወደዚያ ወደ ውሃው ወደ መጠመቂያው ቦታ ተጨምሮ እየተፈወሰ የሄደ ብዙ እንዳለ፣ ይሄ ሰውዬ ግን ምንድን ነው ያለው? ሰው የለኝም ስለሆነ ያለው ሰው ሆኖ እርሱ ሰውን ለማዳን የተገለጠው ወስዶ መጨመር የማያሻው ስለሆነ ፈወሰው። በቃ አዳነው፣ አልጋን ተሸክመ ሂድ ነው ያለው። እና በተለያየ መንገድ ይፈውሳል። ስለዚህ ሲሄድ ለምን አልጋ ተሸከመ የሚል ነው እንጂ ለምን ተፈወሰም የሚለውም አልጋ በሰንበት ለምን ተሸክሞ ሄደ ብለው ነው የጠየቁት። ሁለተኛ ከመልሶቹ ጋር የሚነሱ ጥያቄዎቹና መልሶቹ ሰዎቹ የሚያዩት ወልድን ሩቅ ቢሲ ብለው ነው። አይሁዳውያን ጸሐፍት፣ ፈሪሳውያን፣ ሌሎቹም ሩቅ ቢሲ ነው ማለትም የዮሴፍ ልጅ ነው የማርያም ልጅ ነው በቃ ተራ ሰው ነው ብለው ነው የሚያስቡት። እና ህልውናውን ከአብ ጋር ያለውን ህልውናውን ወልድ በአብ ህልው እንደሆነ፣ ወልድም በአብ ህልው እንደሆነ፣ መንፈስ ቅዱስ በአብ በወልድ ህልው እንደሆነ፣ ህልውናቸው አንድ እንደሆነ፣ አብ ወልድ መንፈስ ቅዱስ በግብር አንድ መሆናቸውን፣ በማዳን ስራም እግዚአብሔር ስንል እግዚአብሔር አዳንን ስንል አብ ወልድ መንፈስ ቅዱስ ማለታችን ነው። እና ግን በተለየ አካሉ ወልድ ሰው ሆኖ ስለመጣ ፍርድን ሁሉ ለሰው ልጅ ሰጠው የሚለውም የሚያሳየው አብ አይፈርድም። ቅድም ወንድማችን የዋድ እንዳለው አብ አይፈርድም ማለት ሳይሆን ሰው ሆኖ የተገለጠውና እንዲታመንበት ከሰማይ የወረደው በእርሱ እርሱን አይተው ሰዎች ሁሉ እንዲያምኑበት የተሰቀለው ቤዛችን እርሱ ስለሆነ ሰዎች ባዩት ነገር እጁን የወጉትን እያሳየ በግርማ መለኮቱ በክበተ ትስብእቱ መጥቶ መፍረዱን የሚያሳይ ነገር ሰዎቹን እየታየ በስጋ የተገለጠው በተዋህዶ ሰው የሆነው እሱ ስለሆነ ይፈርዳል ተባለ እንጂ ፍርድ አሁን ስልጣን፣ መለኮት፣ አገዛዝ የአብ የወልድ የመንፈስ ቅዱስ የአንድነት ባህሪያቸው ገንዘባቸው ነው። ይህንን መረዳት ያስፈልጋል። እና ከምንም በላይ እኔ እንትን የማደርገው ምንድን ነው፣ እንደዚህ ያሉ ጥያቄዎች ሲመጡ ቶሎ ብላችሁ ወይ መምህራን ጋር መሄድ ወይም መጻሕፍትን ግዙ። ትርጓሚያችን ምን ይላል? እኔ እንኳ አሁን እንደዚህ ያለ ከበድ ያለ ወይንም ደግሞ ማለቀው ጥያቄ ከመጣ ቶሎ ብዬ ኦኬ አባቶች ምን አሉ ብዬ ነው የማየው፣ መጻሕፍትን ነው የማየው የምመረምረው። እና ሁላችሁም ይህንን ብታደርጉ ለሁላችሁም ተፈቅደዋል። መጻሕፍትን እንዳታነቡ የሚከለክላችሁ ነገር ስለሌለ ለማለት ነው። ቀጥሉ ወንድሞች። እግዚአብሔር አምላካችን ልባችንና አእምሯችንን ይጠብቅልን ማለት እፈልጋለሁ። አሚን አሚን። አባታችን እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ኦኬ ላዮን ዲ እንኳን ደህና መጣ። ይሰማል? ይሰማል። ስቀጥል ይባላችሁ። እግዚአብሔር ይመስገን። እሺ ቀሲስ ይፍቱኝ ይባርኩኝ። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። አሜን አሜን። ያ እኔ አንድ እንግዲህ እናንተ ናችሁ የመለሳችሁኝ፣ በዚሁ አጋጣሚ አመስግኛችሁ ማለት ፈልጋለሁኝ። እንዲሁ ዝም ብዬ ልክ ባላሰብኩት ሰዓት ላይ ነው እኔ ቲክቶክ ውስጥ አገኘኋችሁ። በቃ ያላችሁ እውቀት ነገሮች ምናምን በቃ መንገዴን ገለጸልኝ። ዝም ብሎ ይሄ የዘልማድ ኦርቶዶክስ ልበለው ቤተክርስቲያንም አልሄድም ምንም ጾም አላረግ የነበረ ምንም አይነት ነገር ውስጥ የሌለውበት እውቀቱንም የማላቀው የማቀው ግን ይመስለኛል ውጭ ሆኜ እንዴት እንደሆነ አላቅም የኖርኩት እና ግን ብዙ ነገር የገለጻችሁልኝ ልጆች ናችሁ። እዚህ ጋር ያላችሁ በሙሉ ወንድሞቼ በጣም በጣም አመሰግናችኋለሁኝ። አሁን ከዚህ በኋላ እንግዲህ የሚቀረው የኔ ስራ መሆኑን ተረድቻለሁ እና እንግዲህ በዚህ መሀል ላይ አንዳንድ ትምህርቶችን ስትሰጡ እከታተላለሁኝ እና ትላንት ይሁን ጠዋት ይሁን እንግዲህ በሰዓት እንትኑ ትንሽ ላዛባው እችላለሁ፣ ምስክርነት ሲሰጥ የነበረበት ኢዮብ ዘሚካኤል ቤት ውስጥ በጣም ብዙ ምስክርነቶችን የሚሰጡ ሰዎች ነበሩና አሁን እዛ ጋር አንድ እኔ ላይ ጥያቄ የፈጠረብኝ ነገር ተፈጠረና ይህንን ነገር እንዴት ነው አስተምሮቱ የሚለውስ የሚለውን ለመረዳት ከእናንተ ጠይቄ ለመረዳት ነው እንትን ያልኩት እና ቅዱሳን እንዴት ነው ምንጸልየው? ወደ ቅዱሳን እንደ ቀጥተኛ አድራጊ ነው? ይቅርታ ይደረግልኝና እኔ ለጥያቄ እንትኑን ለመረዳት ካለኝ ነገር ነው ወይ ጥርጣሬ ኖሮኝም አይደል ወይ ለሌላ ነገር ቻሌንጅ ለማድረግ አይደለም፣ ግን እንደዚህ ነው ወይ ነው በቀጥታ ይህንን ነገር ማርያምን ጠየኳት፣ ይህንን ነገር አደረገችልኝ፣ ገብርኤልን ጠየቅኩኝ፣ ሚካኤል እንደዚህ አደረግኩኝ፣ እንደዚህ የሚለውን ነገር
ሲደረግ ማነው ሲባል እንደዛን ምስክርነት ሲሰጥ እንግዲህ ትልልቅ ምስክርነቶች ነበሩ ሲሰጥ የነበሩትና እንዴት ነው ይሄ ነገር ምታስተርቁልኝ ላይ ከምን አንጻር ነው ሲመሰከር የነበረው ግልጽ ነው ጥያቄ ነው ወይስ ያልከው የትኛው ነው የርመበር ጧት ላይ አሚን እኔ ባለሁበት ከአሜሪካ ነገር ላይ ነው ያለሁትና በዚህ ጧት አካባቢ ነው አንድ 10 ሰዓት በፊት ምናምን ይለም እና ኦኬ እኔ ቤት የነበረው ነው አንተ ቤት ነበር ነው አው ከተለያየ ቦታዎች ላይ የተለያየ ነገር ያጋጠማቸው ሰዎች አንተም የረዳሃቸው አይነት ሲነግሩአል ነበር እና እዚህ ጋር አሁን እዚህ ጋር ክሬዲቱ ቀጥታ ከማርያም ጋር ዲል የማድረግ ቀጥታ ከቅዱሳናቶች ጋር ዲል የማድረግ የሚመስል ለምንድን ነው ይሄን ጠየቀው በትላይ ማለት ነው ማስተር ታይም በፕሮቴስታንቶቹ ወደ ኦርቶዶክስ ታች ያለ ነው ይሄ እኛን አይደልም ያጠፉት ዕውቀት ያለውን እንኳን አያጠፉትም you know እዚህ ጋር አምጥተው ሲጠቁ እናንተኮ በማርያም ነው የምታምኑት እናንተ በቀ እንደዚህ ነው የምታምኑት በዚህ የሚለው ነገር ደጋፊ ሆነብኝና እንዴት ነው ይሄ ነገር አልገባኝምና እስኪ ይሄን በአጋጣሚ ይሄን አጋጣሚ ሳገኝ እስኪ ልጠይቅ ብዬ ነውና አመሰግናለሁ እቺ ነው ለምጠይቅ ኦኬ እንግዲህ ጧት እኔ ቤት የነበረው ቀን ላይ ብዙ ሰዎች በህይወታቸው የደረሳቸውን ምስክርነት የደረሰላቸውን ነገር ምስክርነት ሲሰጡ ነበር በዚህ ምስክርነት ላይ የቅዱሳን ምልጃ የመላእክት ምልጃ ተነስተዋል አድራጊው ደግሞ እግዚአብሔር እንደሆነ ሲወሳ ነበር መጽሐፍ ቅዱስ ማዳን እግዚአብሔር እንደሆነ ይናገራል እግዚአብሔር ግን በተለያየ መንገድ ያድናል ለምሳሌ አንተን ወንጌል ሰብኮ አስተምህሮ ወደ ቤተክርስቲያን የመለሰ ሰው አዳነ ተብሎ ሊነገርለት ይችላል አንደኛ ጴጥሮስ ምዕራፍ 4 ላይ ለጴጥሮስ ምን ተብሏል ለራስህና ለትምህርትህ ተጠንቀቅ በዚህም ጽና ይህን ብታደርግ ራስህንም የሚሰሙህንም ታድናለህ ይላል አየህ ለትምህርቱ ተጠንቅቆ የተጠነቀቀለትን ትምህርት ለሰዎች ቢያስተላልፍ የሚሰሙትን ያድናል ተብሎ ተነግሮለታል ስለዚህ እግዚአብሔር በሰባኪው በኩል የሚያደርገው በዛ ሰው በኩል የሚያደርገው ይሄ ማዳን ነው ማዳኑ ግን መሳሪያ ሆኖ ለተጫወተው ማካል ሊነገርለት ይችላል ለምሳሌ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸዋል ተብሏል አሁን መልአኩ ያድናል ተብሎ ተነግሮለታል አይ እግዚአብሔር አይደለም መልአኩ ነው እየተባለ አይደለም እግዚአብሔር በመልአኩ በኩል ለመልአኩ ይነገርለታል አዎ ምክንያቱስ ከእግዚአብሔር ታዞ ስለሚያድርግ ለምሳሌ መልአኬን በፊት ሰዳለው አታስመርሩት ይላል አታስመርሩት ስለዚህ ይመረራል ደሞ ይቆጣል አይ መልአኩ ተልኮ ይሄን ያደርጋል ሲያድንም ማዳኑ ሊነገርለት ይገባል ግን ከእግዚአብሔር የተነጠለ ሌላ አዳኝ እየተደረገ አይደለም ለምሳሌ ኢዮብን የፈተነው ማን ነው ሰይጣን አይደለ ሰይጣን እንዲፈተን ፍቃድ ከእግዚአብሔር ጠይቋል አልጠይቀም ጠይቋል አሁን አንድን ፕሮቴስታንት ሄደ ኢዮብን ማፈተነው በትለው ሰይጣን ይሏል እንዲ ፍቃድ የሰጠውኮ ማን ነው እግዚአብሔር እግዚአብሔር ፍቃድ ሰጥቶት ሰይጣን ፈትኖ ፈታኙን ሰይጣን ብለመናገር ከቻልክ እግዚአብሔር ፍቃድ ሰጥቶት ያዳነህን መልአክ አው መልአኩ አድኖኛል ማለት እንዴት ይሳናል ሊሳን ይሄ እንትን ሊባል አይችልም ግልጽ ስለሆነ ማለት በቃ እግዚአብሔር በመላእክቱ በኩል ያድናል እግዚአብሔር በቅዱሳኑ በኩል ያድናል እግዚአብሔር በሰባኪዎቹ በኩል ያድናል በእነዚህ ሁሉ እግዚአብሔር ያድናል ማዳኑ ግን ሊነገርለት ይችላል ለምሳሌ ኤልሳ ከሞተ በኋላ በኤልሳ መቃብር ሌላ የሞተ ሰው ይዘው ሲሄዱ አደጋጣዮች ወይንም ደግሞ የሚዋጓቸው ሲመጡባቸው ሬሳውን ጣሉት ምን ላይ የኤልሳ መቃብር ላይ የኤልሳን መቃብር ከዛ የኤልሳ አጥንት በነካ ጊዜ ሰውየው ተነሳ ይላል አያችሁ የኤልሳ አጥንት በነካ ጊዜ ሰውየው ተነሳ ሌላ ቦታ ወድቆ አፈሩ ሲነካው ተነሳ አይደለም የሚል የኤልሳን አጥንት ይሄ ምክንያት ነው አይደለም ነው እነርሱን ቅዱሳኑን ምክንያት አድርጎ እግዚአብሔር ያድናል ስለዚህ ምክንያቶቹ ያመዳን ላይ ይተከሳሉ ስለዚህ ብዙ ህቶች መጡና በቅድስት ድንግል ማርያም ምልጃ ይሄ ተደረገልኝ አሉ ምክንያት ነች ማርያም
ስለዚህ ምክንያቱን ተቀሱ ምልጃው አረርቶናል እኮ ምልጃ ለማና ነው አዳኝ እግዚአብሔር ነው ቅዱሳን ያማልዳሉ ስንል ይለምኑልናል ከማ ከአምላክ ከእግዚአብሔር ቅድስት ሆይ ከተወደደ ልጅሽ ምን በእንላታለን አማልጅን እንላታለን ስለዚህ የድንግል ማርያም ምልጃ ሲጠቀስ ያምላክን ማዳን ለቅድስት ድንግል ማርያም እየተሰጠ አድርጎ መረዳት ትክክል አይደለም ወልጊዜ እንድትረሱት የማይገባው ነገር ይሄ ነው የቅዱሳን ምልጃ ክርስቲያናዊ ህብረት ነው ስለዚህ በነገራችን ላይ ቅዱሳን እኛ ማልዱልን ስላልናቸው አይደለም የሚማልዱት ወይም እኛ አዘን አይደለም ክርስቲያናዊ ወይም ቤተክርስቲያናዊ ስርዓት ስለሆነ ቤተክርስቲያናዊ የክርስቲያናዊ ክርስቲያናዊ ህብረት ማለት ነው እዚህ ህብረት ውስጥ አንዱ ለአንዱ ያስባል አለማሰብ አይችልም ምክንያቱም ምን ብሎ ስለተቀሰ ጳውሎስ እጅ እግርን አታስፈልገኝም ሊለው አይችልም ስለዚህ እዚህ ያሉ እህት ወንድሞቼ እዩው አታስፈልገንም ሊሉን አይችሉም እንደ ስጋዊ ሊሆን ይችላል መንፈሳዊ ነው ያወራን ያለነው እንደ መንፈሳዊ ስናስብ ይሄ ሊሉ አይችሉም በሰማይ ያሉ ቅዱሳን በምድር ላሉ ለቤተክርስቲያን ብልቶች አለማሰብ አይችሉም ለምን ሲባል አንዱ ለአንዱ በትክክል ይተሳሰቡ ዘንድ ይላል ጳውሎስ ስለዚህ ምልጃ በቤተ ክርስቲያን ውስጥ ያለ አንዱ ለአንዱ ማሰቡ ነው ስለዚህ እኛ ስለ ምልጃ ስናወራ ከአምላክ ስለ መጠየቅ ያወራን ከአምላክ አማልዱን ለምኑልን ይያልን እንደው እግዚአብሔር ስለማይሰማ ነው እንደ ቅዱሳን ምልጃ ምን ጠይቀው ከሆነ እኔ አልተሳሳትኩም በነገራችን ላይ እግዚአብሔር ስለማይሰማ ነው ብሎ የሚወስድ ሰው ካለ አልተሳሳትኩም ምክንያቱም ጳውሎስ ነው ያስተማረኝ ስለኔ ጸልዩ አለ እግዚአብሔር ስለማይሰማ ነው ብሎ ይሄን የሚተረጉም ሰው ካለ ጳውሎስ ስለኔ ጸልዩ ብሏል ስለዚህ ጳውሎስ ራሱ እግዚአብሔር ስለማይሰማ ነው ማለት ነው እንደዛ ያረጋው አይደለም የጻድቅ ሰው ጸሎት በሥራው እጅግ ኃይልን ታደርጋለች ይላል ያዕቆብ ምዕራፍ 5 ቁጥር 13 ላይ ስለዚህ የእግዚአብሔር አይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ነው ተብሎ ተጽፎልናል እኔ ኃጢአተኛ ነኝ እጸልያለሁ የቅዱሳኑ ምልጃ ደግሞ ይረዳኛል ያግዘኛል ስለዚህ አንዱ ብለት ለአንዱ ብለት ይጸልያል ይሄ ነው የቅዱሳን ምልጃ እና አድራጊው እግዚአብሔር የሚደረግለት አካል ሰዎች በመካከል ደግሞ ምክንያት አድርጎ ሚልካቸው አካላቶች አሉ ስለዚህ ማዳን ለተላኪዎቹ ምክንያት ለሆኑት ሊጠቀስ ይችላል እንዲሁም ደግሞ ለዋናው ለአምላክም ይጠቀሳል ስለዚህ እኔ ለምሳሌ በጣም ብዙ ጊዜ የመረየ ነው መነግራችሁ በቅዱስ ሚካኤል ምልጃ ከብዙ አይነት ስቃይ እድኛለሁ ከብዙ አይነት መከራ እግዚአብሔር አላደነኝ ማለት አይደለም ሚካኤል ምክንያት ሆኖ ወይንም ደግሞ አጋዥ ሆኖ ምልጃው ረድቶኝ አድኖኛል እግዚአብሔር በሚካኤል በኩል ስላዳነኝ ማለት ነው ስለዚህ ሚካኤል ይተከሳል አው ምክንያት ነው ይተከሳል እግዚአብሔር ይተከሳል አው አዳይ ነውና ይተከሳል ከየት አመጣው ሲባል ጥቅስ ጠቅሳለሁ መዝሙር 33 ላይ የእግዚአብሔር መልአክ ያድናል ተብሏል በቃ እሱን እቀበላለሁ ማለት ነውና ከዛ አንፃር ብትረዳው ምናልባት ካልተመለሰ ግን ወንድሞቼ ይመልሱላል ትንሽ ነገር ልጨምርለት እዛው ይዮባ ቃለ ህይወት ያሰማልን በነገራችን ላይ በጣም ምርጥ የሆነ መልስ ነው በእርግጥም ያስጨምር አይደለም አንዳንዴ ግን ሰዎች የሚረዱት ኮመን ሴንስ ይሆን ወይም ደግሞ በጀነራሊ ሰው አንደርስታንድ የሚያረጋቸው ነገሮች አሉ ለምሳሌ አሐዋርያው ቅዱስ ጳውሎስ የዓለም ብርሃን ነው ኦኬ መጽሐፍ ቅዱስም ስለሚናገረው የዓለም ብርሃን ነው ክርስቶስ ኢየሱስ የዓለም ብርሃን ተብሏል ስለዚህ ይሄ የዓለም ብርሃንነት ወይም ደግሞ የክርስቶስ የዓለም ብርሃንነትና የሐዋርያው ቅዱስ ጳውሎስ የዓለም ብርሃንነት በምን ነው ዲስቲንግዊሽ ምናረገው ወይም ደግሞ ምንለየው ኦፍ ኮርስ የሐዋርያው ቅዱስ ጳውሎስ ከባህሪው የሆነ ወይም ከራሱ የሆነ ብርሃን ሊሆን እንደማይችል የታወቀ ከማን የተነሳ ነው ብርሃን ሊሆን የሚችለው ከክርስቶስ የተነሳ እዚህ ብርሃን ሲባል ሐዋርያ ቅዱስ ጳውሎስ ከማን አንጻር እንደሆነ ወይም ደግሞ ከማን የተነሳ እንደሆነ የታወቀ ነው ለክርስቲያን ማለት ሰው ቅዱሳኑ ይሄንን ነገር አደረጉ ይሄንን ነገር ተፈጸመለ ሲባል እግዚአብሔር ያንን ነገር እንደሚያደርግ የታወቀ ነው ሁሉም ነገር የሚያደርገው አቀደም ብሎታል ማዳን እግዚአብሔር ነው ድህነት ሲፈጸም ሁሉ ጊዜ እግዚአብሔር ነው የሚፈጸመው እግዚአብሔር እንደሚፈጸመው ሁሉም የታወቀ ነው በኮመን ሴንስ ማለት ነው ነገር ግን እግዚአብሔር በማን በኩል ፈጸመው የሚለው ኢንፋሲስ ለማድረግ ያንን ቅዱስ ይጠራል ይሄ በመጽሐፍ ቅዱስ የተለመደ ነው ለምሳሌ በመዝሙር 106 ከቁጥር 23 ላይ ሙሴ ሆነ ሰዓት
ለእስራኤላውያን ቆሞላቸው እስራኤላውያን ድነው ነበር። ቅዱስ ዳዊት ይሄንን ሲያስታውስ እንዲህ ብሎ ይናገራል። እንዳያጠፋቸው ቁጣውም ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ማን ሙሴ በእግዚአብሔር ፊት ባይቆም ኖሮ ያጠፋቸው ዘንድ ተናገረ ይላል። ስለዚህ እግዚአብሔር አምላክ ሙሴ በፊቱ ስለቆመ ነው እስራኤላውያን ይማራቸው። ስለዚህ ሙሴ ስለቆመላቸው ድነዋል ይላል ነው እስራኤላዊ። ማን ነው እየተናገረ ያለው? ዳዊት ነው ከብዙ ዘመናት በኋላ። ስለዚህ በሙሴ ምክንያት እስራኤላውያን ዳኑ ይላል ሲናገር እግዚአብሔር አይደለም ያዳናቸው ይላል ነው አይደለም። እግዚአብሔር በሙሴ በኩል ወይ በሙሴ ጸሎት በኩል እስራኤላውያንን ምሯቸዋል ይላል። ትንቢተ ዳንኤል ደግሞ በጣም የሚገርም ሐሳብ አለ። ነቢዩ ዳንኤል እንዲህ ብሎ ተናግሯል። እሱን አንዴ ላውጣው። ምዕራፍ 10 ላይ ዮሐዴ አኬ ቢመለስስ? አኬ ከሰማህን ተመለስ እንዳይጥልን። ኦኬ ፖዝ አደርግ። ፖዝ አደረገ። ቆየ ፖዝ ካደረገ የመዘርገፍ ሲቹዌሽን። አኬ ካለ ተመለስ። እንግዲህ ያው እስኪመጣ ሐሳቡን እንቀጥልና እንግዲህ ከወረድንም እንግዲህ ወረድን ይባላል። እንግዲህ ስለዚህ ትንቢተ ዳንኤል ምዕራፍ 10 ከቁጥር 21 ላይ እንዲህ ብሎ ይናገራል። ነገር ግን በእውነት ጽሑፍ የተጻፈውን እነግርሃለሁ፣ በዚህም ነገር ከአለቃችሁ ከሚካኤል በቀር ማንም የሚያጸና የለም ብሎ ይናገራል። ከአለቃችሁ ከሚካኤል በቀር የሚያጸና የለም ሲል እግዚአብሔር አያጸናም እያለ ነው? ሚካኤልን ነው የሚያጸና የለም ከሱ በቀር እያለ ነው። ሰው እግዚአብሔርን ጨምሮ አይ ከእግዚአብሔር አያጸናኝም እያለ ኖ፣ በሚካኤል በኩል እግዚአብሔር ያጸናኛል እያለ በሚካኤል በኩል ምን ያደረገኛል ያጸናኛል እያለ ሰው ከዛ አንጻር። ስለዚህ እንደዚህ አይነት ነገሮች ቅድምም ሲባል የነበረው በእህቶቻችንም ኦፍኮርስ በቅዱሳኖቹ ምልጃ በኩል ወይም ደግሞ ድንግል ማርያምን ለምነው ድንግል ማርያም ደግሞ ሁሉን ማድረግ ወደሚችለው ጌታ ጸልያ ያንን ነገር ቢፈጸም ኦፍኮርስ አዎ በድንግል ማርያም አማካኝነት ያንን ነገር ተፈጽሞልኛል ወይም ደግሞ ተደርጎልኛል ብሎ ሰው ያመሰግናል ማለት ነው። ለዛም ነው በያዕቆብ መልእክት ምዕራፍ 5 ላይ ሐዋርያ ቅዱስ ያዕቆብ ምን ዮሐዴ ኔትወርክ እያስቸገረ ነው መሰለኝ። አኬ ግን ለምንድን ነው ቆይ እንደዚህ ምንድን ነው ችግሩ? አይገርምልህም ማለት ተመልሶልሃል ወንድማችን ልጁ ከተመለሰለት ነው ላይሆን ተመልሶልሃል። እሺ እግዚአብሔር ያክብርልን ስለመጣህ እኛም እናመሰግናለን።